አሚን መልቲሚዲያ ፕሮዳክሽን። የሩሂ የልጅነት ፍቅር፣ ጸሐፊ አብዱ ኤምሬ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ለወዳጅ ዘመዶ ያጋሩ። ስለምትከታተሉን እናመሰግናለን። በደስታና ምኞት፣ በተስፋና ሐሴት፣ በሳቅና እንባ የታጀበ የተሞላ ፍቅርና መውደድ። ስለ ፍቅር መስማትን የመሰለ አስደሳች ነገር ውስጥን የሚያድስ በህይወቴ አጋጥሞኝ አያውቅም። የዛውን ያህል እንደ ፍቅር አሳዛኝ በእንባ የሚያጥብም ነገር በዓለም ላይ አልተፈጠረም። የዚህች ዓለም የመኖር ምስጢር ፍቅር ነው። ፍቅር ባይኖር ሰው፣ እንስሳ፣ እጽዋት የሚባሉ ነገሮች ባልነበሩ ነበር። የሰማይ ተንጣላ ሳትወድቅ የመቆም ምስጢር፣ የምድር እንደ ምንጣፍ መዘርጋት ምክንያት ፍቅር የመኖሩ ኃይል ብቻ ነው። አስቡ፣ ፍቅር ባይኖር ሰው እንዴት አድርጎ ይኖር ነበር? እናትና ልጅ፣ ባልና ሚስት የምንላቸው ነገሮች አይኖሩም ነበር። የሰው ልጅ ከልቡ ላይ ፍቅር የሚባል ሲጠፋ ህይወት ያለው ሬሳ ይሆናል። በወንድሙ በእህቱ ላይ የጭካኔ በትር ያሳርፋል። የሰው ልጅ ልቡ ላይ ፍቅር ሲሞላ ለበደለው ያዝናል። ጥላቻ የሚባል ከእርሱ ይርቃል። ለዚህም ነው ስለ ፍቅር መስማትና ማንበብ የሚሰጠውን ስሜት እጥፍ መጻፍ ደግሞ የገዘፈ እንዲሆን ያደረገው። ለምን እንደሆነ ባላውቅም ከልጅነቴ ጀምሮ ተደባዳቢ ሆኜ ነው ያደግኩት። አሁንም ቢሆን ያን ያህል አደግኩ ማለት አይደለም፣ ገና ልጅ ነኝ። ለሰዎች ክፉን ነገር በፍጹም አልሻም። ሁሌም ለኔ የሚፈልገውን ሁሉ ለሌሎች እንዲሆን እመኛለሁ። ግን የኔ ከምላቸው በዙሪያዬ ካሉ ሰዎች የማገኘው ምላሽ ተቃራኒው ነው። ምንም ያህል ጥሩ ብሆን ሰዎች እኔን የሚያስከፋ ነገር ያደርሱብኛል። ለዚህም ይመስለኛል ከሰዎች የማገኘው ምላሽ መጥፎ ሲሆን ቶሎ የሚከፋኝና ሆድ የሚብሰኝ። በዚህ ላይ እልህኛ በመሆኔ ትንሽ ከነኩ ማንም ይሆን ማን በፍጹም አልለቅም። ሰፈር ላይ፣ ትምህርት ቤት ውስጥም አስቸጋሪ ከሚባሉ ልጆች ውስጥ ነኝ። ግን የተለየ ጥፋት ወይም ክፋት ኖሮብኝ ሳይሆን ተደባዳቢ በመሆኔ ብቻ ነው። እንደ ማንኛውም ልጅ በህይወቴ ብዙ የማለማቸውና የመመኛቸው ቁም ነገሮች አሉ። በዚህ የልጅ አእምሮዬ ያንን ለማሳካትና እውን ሆኖ ለማየት ዘውትር አስባለሁ። ረህመት አወል እባላለሁ። የምኖረው ከኢትዮጵያ መገናኛ ከሆናቸው ከአዲስ አበባ ከተማ ነው። የመኖሪያ ሰፈር ስሜን ማዘጋጃ ተብለው ይጠራል። በፒያሳና አዲሱ ገበያ መካከል ከሚገኙ ሰፈሮች አንዱ ነው። ወልደቴም እድገቴም ከዚሁ ሰፈር ላይ ነው። አባቴ አወል ሁሴን፣ እናቴ ዘቢባ ሽፋ ትባላለች። ለቤተሰቤ ሁለተኛ እንዲሁም የመጨረሻ ልጅ ነኝ። ታላቅ ወንድሜ አብዱረዛቅ ይባላል። በመካከላችን የስድስት ዓመት ልዩነት አለ። እሱም ከኔ ባሰ ተደባዳቢ ነው። ከሁሉም ጋር መጣላት፣ ማጋጨት የዘውትር ስራው ነው። ሰፈር ውስጥ በጣም ከመፈራቱ የተነሳ ቀና ብሎ የሚያየው እንኳን የለም። የእርሱ ተጽዕኖ ይመስለኛል እኔንም ተደባዳቢ እንደሆን ያደረገኝ። እንደ ብቸኛ እህትና ወንድም እንደመሆናችን ለየት ባለና ሌሎችን በሚያስቀና ሁኔታ ነው ያደግነው። እርሱ ፊቱ ተቀይሮ ካየሁት ከዓይኔ ላይ እንባ ይረግፋል። የመኖሬ መደሰቴ፣ መከፋቴ ሁሉ በእርሱ ላይ ነበር ብል ማጋነን አይሆንብኝም። ከራሴ በፊት የእርሱ ሕይወትና ደስታ በእጅጉ ያስጨንቀኛል። ለወላጆቻችንም ቢሆን እንደ ፍየል ጡት ሁለት ስለሆነ በስስት ነበር የሚያዩን። በቻሉት ብቻ ሳይሆን ካላቸው አቅም በላይ ለፍተውና ጥረው ነው ያሳደጉ። የእነሱን ለፋትና ውለታ ሳስብ ዓይኔ እንባ ይቀድመዋል። ለእነርሱ ከመች ደርሼ ከጎናቸው ድጋፍ የመሆኑበት
የማስደሰትበትና አላሁላቾ ያመለባቾ ቀናቱን የመጡ ዘንድ ዘወትር በእጅጉ እናፍቃለሁ። ብዙ ጊዜ ስለ ፍቅር ስንሰማ እውነት የማይመስሉ ብዙ ነገሮች አሉ። ከአስተሳሰባችን በላይ የሆኑና የራቁ የሆኑ ምንም ነገር ቢሆን ከመቅመስህ በፊትና በኋላ የሰማይና የምድር ያህል የተራራቀ ነው። ስታየው ጣፋጭ የመሰለህ ነገር መራራ ሆኖ ታገኘዋለህ። በህይወትህ ውስጥ ሁሉም ነገር እንደምትጠብቀው ማግኘት ከባድ ነው። እንደውም በአብዛኛው ካሰብከው የራቀ ሆኖ ታገኘዋለህ። ፍቅር ጣፋጭ ነው፣ ግን ለሁሉም ሰው አይደለም ይላሉ ታላቁ ሊቅ ዮኑስ ኤምሬ። መጣፈጡ ግን ለአፍቃሪ ነው። ደስታው ብቻ አይደለም፣ ትካዜውም ሐዘኑ በሁሉም መልኩ ጣፋጭ ነው። ግን ለማይረዳው ሰው አይደለም። ለዚህም ነው እስክትለው ፍቅር ውድ ዕቃ ነው፣ ለሚገባው እንጂ አትስጠው ያሉት ይህን ተንከባክቦ ሳይሰበር ሳያረጅ ማቆየት የሚችል ሁነኛ ሰው ያስፈልገዋል። እንዲያ ካልሆነማ የዘላለም ጠባሳና ቁጭትን አሳቅፎ ያልፋል። ምን ነው ባላወቁ፣ ምን ነው ባላፈቀርኩ። ይህም ሆኖ ፈጽሞ ሊጠሉት የማይችሉት ተስፋ ለሰከንድ የሚያስቆርጥ በየቀኑ መሞት ሆነ። ምንም ያህል አስቸጋሪ ልጅ በሆንም ከሃይማኖት ትምህርት ወይም ቁርአንና ከትምህርቴ የተዘናጋሁ አልነበርኩም። የኔ ትልቁ ችግሬ ሰውን ማመኔ፣ የዋህነቴ ብቻ ነበር። እውነቱን ለመናገር ጅል ነበርኩ ማለት ይቻላል። አሁን ላይ የስድስተኛ ክፍል ተማሪ ነኝ። የምማረውም ከቤታችን በቅርብ ርቀት ከሚገኘው አጼ ፋሲል ትምህርት ቤት ነበር። ልክ እንደኔው እብድ የሆኑ ብዙ ጓደኞች አሉ። ያው ለመግባባት ብዙ ጊዜ ስለማይፈጅብኝ ከብዙዎች ጋር ጓደኝነት እንዳፈራ አድርጎኛል። ከጓደኞቼ ጋር ተነጣጥለን አናውቅም ማለት ይቻላል። በሁሉም ጉዳዮች ላይ አብረን ነን። ትምህርት ቤት ተመሳሳይ ቦታን የምንማረው፣ ሰፈር፣ መድረሳ የማንገናኝበት ቦታ የለም። ኢክራም፣ ሀያት፣ ጀነት እነዚህ በጣም ቅርብ የሆኑት ጓደኞቼ ናቸው። ከልጅነታችን ጀምሮ ስንጣላ ስንታረቅ አብረን ያደግነው። የዚህን ያህል ፍቅራችን የጎለበተ እየጠነከረ እንዲሆን አድርጎታል። ትልቁ የህይወቴ ምርጦች ማጣፈጮቼ ናቸው። ሰፈራችን ላይ አቅራቢያ መስጂድ ማግኘት የማይታሰብ ነው። ለሳምንታዊው ጁምዓ ሰላት እንኳን የሰፈራችን ሙስሊም ነዋሪዎች ወደ ተለያየ ሰፈር በመሄድ ነው ስግደትን የሚፈጽሙት። ይህም ቢሆን ሸህ አወል የሚባሉ ትልቅ የሰፈራችን ባለውለታ በራሳቸው ወጪና ሌሎችንም በማስተባበር ቤት ተከራይተው የሰፈራችንን ልጆች ቁርአን በማስተማር ትልቅ ውለታ አላቸው። ምክንያቱም በኔ እድሜ ያሉ ልጆች በተለያየ ሱስ ውስጥና ጨዋታ ተዘናግተው ከሃይማኖታቸው ከማህበረሰቡ ወግና ስርዓት እንዳይርቁ አድርገዋል። ለዚህም ነው ትልቅ ትንሹ ከእርሳቸው የተለየ ክብርና ፍቅር እንዲሰጣቸው ምክንያት የሆነው። በዋናነት በዓመት የሚካሄደው መውሊድ የነቢዩ ሰለላሁ አለይሂ ወሰለም ውልደት አከባበር አሁንም ድረስ ከአእምሯችን እንዳይወጣና ዘውትር እንድንናፍቀው ያደረጉ አባትም ናቸው። እሳቸው ለኔ እኩዮቼ፣ በአጠቃላይ ለአካባቢያችን ሙስሊም በሙሉ ያበረከቱትን አሻራና አስተዋጽኦ በእኔ አንደበት ገልጬ የማልጨርሰው አያሌ ነው። እድሜያቸውን ከጤና ጋር የብረት ምሰሶ ያድርግልን ዘንድ የዘወትር ዱዓዬ ነው። አሁን ላይ ለራሴ እንኳን ግራ የሚያጋቡ ስሜቶች ዘወትር ይሰሙኝ ጀምረዋል። ከዚህ በፊት አጋጥሞኝ የማያውቅ አይነት ነበር። ይህ የሚሰማኝ ደግሞ ልክ መድረሳ ስገባ ነው። አይኖቼ ከአንድ ሰው አይን ላይ ሲያርፉ ሁሉ ነገር ይቀየራል። ልቤ የፍርሃት አይነት ስሜት ይነክሳል። የዚህን ሰው አይኖቹንም የማየት ድፍረቱ እንኳን አጥቻለሁ። ከአጠገቡ ስደርስ ልቤ እንደ ሻማ ሊቀልጥ ይደርሳል። የልቤ ምቱ ቢሰማ መላው አካባቢውን የሚረብሽ አይነት ነበር። ግን ለምንድን ነው ይህ የሚሰማኝ?
መድረሳችን ውስጥ ካሉት ተማሪ ቁጥር ብዛት አንፃር ኡስታዝ ለሁሉም ማስተማርና ማዳረስ ስለማይችሉ በቁርአን ጎበዝ የሆኑትንና ያገባደዱትን ከቤታቸው የሚከኙትን እንዲያስተምሩ ይመደባሉ። እነሱን ደግሞ ኡስታዝ ራሳቸው ያስተምራሉ። እኛን እንዲያስተምረን የተመደበው ደግሞ ኢስማኤል ይባላል። ለዚህም እኔን የሚያስጠናኝና የሚያስተምረኝ እርሱ ነበር። ኢስሙ በጣም ጎበዝና ትሁት ሰው ነው። ቁንጅናው ወንዳውንድነቱ በቃላት የሚገልጹት አይደለም። ከዚህም በላይ መልካም ባህሪው በሁሉም ዘንድ ተወዳጅነት እንዲያፈራ አድርጎታል። ከልጅነት ጀምሮ የምንተዋወቅ ቢሆንም መድረሳ ውስጥ አንድ ላይ መሆናችን ግን የበለጠ እንድንግባባ አድርጎናል። ለእርሱ ያለኝ ቦታና አክብሮት በጊዜያት ሂደት እየጨመረ መጥቷል። አሁን ላይ ባህሪ ሁሉ እየተቀየረ መጥቷል። የማላውቀው አዲስ ሁኔታ እየተፈጠረ ያለ እስኪመስለኝ ድረስ ራሴን መረዳት በእጅጉ ተስኖኛል። ከመድረሳ ስንወጣ ከጓደኞች ጋር ወደ ቤት እያመራሁኝ ሳለ ራህመት የሚል ድምፅ ከበስተጀርባ ይሰማል። ዛሬም ሳላየው ማንነቱን አውቃለሁ። የኢስማኤል ድምፅ መች ይጠፋኝና እኔም በፈገግታ ወደ ኋላ ዞርኩ። መጀመሪያውንም ለምን እንደጠራኝ አውቃለሁ። ምክንያቱም የኔና የሱ ነጠላ ጫማ ተመሳሳይ ስለሆነ ሆን ብዬ የሱን አድርጌ ወጣሁ። ምንም እንደማላውቅ አይነት ምን ነው ስሙ ለምን ጠራኸኝ አልኩ። ሊወጣ የሚታገለውን ፈገግታዬን እየደበቅኩ ጫማችን ተቀይሯል የኔን ያደረሹ አለ። በሚያማምሩት አይኖቹ አትክሮ እየተመለከተኝ ወይኔ ስሙ አላወኩም ለካ ይህ የኔ ጫማ አይደለም ይቅርታ አልኩ እንደ መደናገር። ችግር የለውም ይኸው ያንቺ አለ ጫማዎቹን እያወጣ። እኔም በሰበቡ እጆቼን እርሱ እጆች ላይ አድርጌ ጫማ ከተቀያየርም በኋላ እሱም ወደ ቤቱ ሄደ። ምን አይነት ደስታ ነው! እጆቹ ልስላሴያቸው ለመግለጽ ይከብዳል። የሆነ የሚነዝር ነገር አለው። ለአመታት እጆቹን ይዤ ብቆየሁላ ተመኘው። በዚህ ሀሳብ ማዕበል ሰጥሜ እንደ ጀነት የሚያወሩትን ወሬ እንኳን እየሰማኋቸው አይደለም። ሬቾ ምንድን ነው አንቺን አይደል የምናወራ? የት ሄድሽ? አለች ጀነት አፍጥጣ እየተመለከተችኝ። በንድጋጤ አዎ አልኳት፣ ምን እንዳለች እንኳን ሳይገባኝ። የተናገርኩትን ሁሉ አልሰማሽኝ ማለት ነው? የሰሞኑ ሁኔታሽ ግን በጤና ያድርግልሽ። አንቺ ደግሞ ታካብቻለሽ። በቃ ይቅርታ፣ ትምህርት ቤት ስለተሰጠን የቤት ስራ እያሰብኩ ስለነበር ነው እንጂ አውቄ አይደለም። ይህን ከመናገሬ ሁሉም ሳቃቸውን ለቀቁ። ኧረ አንቺ ነሽ ስለ ትምህርት የምትጨነቂ አለች ሀያት። ሳቋም ማቆም አቅቷት ኧረ ዝም በያት እንተዋወቃለን እኮ አለች ክራም ቀጠል አድርጋ። አብድረዛቅ ቤት በጊዜ ገብቶ ቲቪ ከፍቶ እያየ ነው። ሳየው ገርሞኛል። ምን ቢያገኝ ነው ዛሬ በጊዜ መጣው አልኩኝ በውስጤ። እናቴ ጓዳ ላይ እንጀራ እየጋገረች የመጨረሻ እንጎቻ ስታሰፋ ድረስኩባት። ደስ አለኝ። ሁሌም የመጨረሻውን እኔ ስለማሰፋ ቶሎ ተቀበልኳትና ጋገርኩኝ። ሲበስል ካወጣችሁ በኋላ ሚጥሚጣ ነስንሳበት ራህመት ነይና ብዬ አለች። ለወትሮ እሷ ሳትነግረኝ ነበር የማጣደፈው። ዛሬ ግን እንደማልበላና እንደበቃኝ ነገርኳል። እረ ራህሚ ትልቅ ለውጥ ነው። አሁን መተሽ ትሰብሪበት የለ እየሳቀች ከዛም ለአብድረዛቅ አቀረበችለት። በሁለት ጉርሻ ጠቀለላት። እንደው እናቴን አይቶ ነው እንጂ አንድ ጉርሻ ነበረች። ሀሳቤን መሰብሰብ ሁላ ተስኖኛል። በተደጋጋሚ እጆቼን እየተመለከትኩኝ ፈገግ እላለሁ። ጠረኑን አሸታለሁ። በፍቅር እስማቸዋለሁ። ምን እየሆንኩ ነው? ቆይ ይህ ሁሉ ምን የተለየ ነገር ቢኖር ነው ለኢስማኤል እንዲህ የመሆኑ?
ገና በዚህ ልጅነት እድሜ ደረቅ የማልሰማ አይነት በመሆኔ ሰዎች በጣም ይናደዱብኛል። ይህም ሆኖ ግን የምደነግጥ አይደለሁም። እንደውም ከተናገሩኝ ይብስብኛል እንጂ። እናቴ ብዙ ጊዜ አንቺ እኮ ወንድ ነበር መሆን የነበረብሽ፣ በስህተት ነው ሴት የሆንሽው ትለኛለች። ምክንያቱም ብዙ ጊዜ የማሳልፈው ከወንዶች ጋር ነው። በዚህ የተነሳ የወንድ ጓደኞች ብዙ አሉ። ግን ለምን እንደሆነ ባይገባኝም ከነጀነት ጋር ከመሆን ይልቅ ከወንድ ጓደኞች ጋር መጫወትና ማሳለፍ ይበልጥ ያስደስተኛል። እናቴ ወደ ገበያ ስትወጣ ቤት ማጽዳት አሊያም ወጥ እንድሰራ ነግራኝ ትሄዳለች። ስትመለስ የምታገኘኝ ግን ሰፈር ውስጥ ቁጭ ብዬ ነው። ከዚህም የባሰው ድስት ጥጄ የምረሳበት አጋጣሚዎች ብዙ ናቸው። በዚህም የማማሰያ አይነት እኔም በመምታት ሰውነቴ ላይ ትጨርሳለች። በዚህ ባህሬ ሴት ጓደኞቼ በጣም ነው የሚናደዱብኝ። ይህም ሆኖ ለእኔ ምንም አይመስለኝም። እኔን ያስደስተኛል ብዬ የማስበውን ነገር ከማድረግ ምንም ነገር እንዲያስቆመኝ አልፈቅድም። የአብድረዛቅ ሁኔታ ለማመን እስኪ ከብደን ድረስ ተለውጧል። በቀናት ውስጥ ይህን ያህል ለውጥ የማይታመን ነው። ኃያሉ አላህ የፈለገውን ማድረግ የሚችል ጌታ ነውና መጥፎን መልካም፣ ጥሩን መጥፎ ማድረግ የሚችል ጌታ ነው። ቀን ማታ መስጂድ መሄድ ያዘወትራል። በፊት የሚያሳልፋቸውን ውሎች፣ የነበረውን መጥፎ ባህሪውና አጓጉል ስሶች ሁሉ አቁሟል። በፊትም ቢሆን ምስኪን ለሰዎች የሚጨነቅ አይነት ሰው ነበር። አሁን ደግሞ ይበልጥ ምስኪን ፈሪህ አምላክ ሆኗል። ሁሌም የምንመኘው ነገር ስለነበር የእርሱ ሁኔታ ለቤተሰባችን በሙሉ ደስታን ፈጥሯል። ከምንም በላይ እናቴ ተደስታለች። ስራ የማይወደው ልጅ የንግድ ድርጅት ውስጥ ተቀጥሮ መስራት ከጀመረ ሰንበት በት ብሏል። በወንድሜ መለወጥ ያልተገረመ ሰው የለም ማለት ይቻላል። የዚህ ሁሉ ለውጥ በምን ምክንያት እንደሆነ ግን የሚታወቅ ምክንያት የለም። ይህ ነው ብሎ የነገረን ነገር የለም። እኔም ቢሆን እሱን የመጠየቅ ድፍረቱ ስለሌለኝ ምንስ ብዬ ጠይቀዋለሁ? እንዲህ ነው ብሎ ሁኔታውን እስኪነግረን ድረስ ዝምታን መርጫለሁ። ከትምህርት ቤት ወጥቼ መድረሳ እስክገባ ድረስ ይጨንቀኛል። በምንም ምክንያት አይደለም በኢስማኤል የተነሳ ነው። ማራኪ አይኖቹን እስካያቸው፣ ድምፁን እስክሰማ መጠበቅ ሁሉ ያቅተኛል። እሱም በማየት የማገኘውን ደስታ በምንም ሁኔታ የማገኘው አይመስለኝም። ወደ መድረሳ እየሄድኩ ሳለ ከኢስማኤል ጋር መንገድ ላይ ተገናኘን። ሳየው ትንሽም ቢሆን ደንገጥ ብያለሁ። እኔ ጋር ማፈር የሚባል ነገር ስለሌለ አብረን መሄድ ጀመርን። ስለ መድረሳ ወዘተ። አሁን ላይ ስላሉ ሁኔታዎች እያወራን መድረሳ ደረስን። አንቺ መጀመሪያ ገቢ አለኝ ኢስማኤል። ምክንያቱም አብረን ከገባን ኡስታዝ ስለሚቆጡ ነው። እኔም እሺ ብዬ በቅድሚያ ወደ ውስጥ ገብቼ ተቀመጥኩ። ኢስሙ ብዙም ሳይቆይ ተከትሎኝ ገባ። መድረሳ ወንድና ሴት በመጋረጃ ተሸፍኖ ስለሚማል በመጋረጃ እየጮለኩኝ እመለከተዋለሁ። በመመለከተው ቁጥር አይን ለአይን እንገጣጠማለን። መቼስ እኔ ጋር ማፈር የለም። ፈጣጣ ስለሆንኩኝ ሲያየኝ ፊቴ እንኳን አላዞርም፣ ዝም ብዬ አየዋለሁ። እርሱ ግን ከኔ ይበልጥ ሸሚዞት ፊቱን ያዞራል። ቤት ቁጭ ብዬ ሳስበው ስለ ኢስሙ ነው። ስራ እየሰራው በመሃል በሀሳብ ያለሁበትን ሁኔታ እዘነጋዋለሁ። ትምህርት ቤት ቁጭ ብዬ አስተማሪ እያስተማረ እኔ ያለሁት ኢስማኤል ጋር ነኝ። በነጋ በመሸ ቁጥር የማስበው ስለ እርሱ ብቻ ሆኗል። እንዴት ፍቅሬን እንደምነግረውና እንደማስረዳው አላውቅም። ሰሞኑን መድረሳ ላይ ሰደቃ ይደረጋል። ግማሹ ተማሪ ለፕሮግራሙ የሚቀርበውን ነሽዳ፣ ግማሹ ቁርአን ማጥናቱን ተያይዞታል። ህይወት ሶስት ቀናት ናት። ትላንት አለፈ፣ ነገን አታውቅም። ዛሬ ግን ያንተ ነውና ስራበት። ሐስነል በስሪ። ትላንት በነበረ ህይወት ዛሬ ላይ የምታዘን ከሆነና ወደኋላ መመለስ የምትናፍቅ ከሆነ መቀየር እንደማትችል ሆኖ
ዛሬህና ነገህን ታበላሻል። ነገር ግን የትላንቱን ስህተት እንደ ጥሩ አጋጣሚ ቆጥረህ ከተማርክበት ለዛሬ ምርጥ ማንነት ያበቃሃል። ዛሬ ላይ የምትሰራ ከሆነ ሲያልፍ አትቆጭበትም፣ ይልቁኑ ለቀጣይ ማንነትህ መሰረት ይሆናል። በትላንትህ ውስጥ ብዙ ነገሮች አሉ። በዛሬና በነገ ውስጥ ደግሞ ሞት የሚባል የህይወት አካል አለ። ሰዎች ሞትን እንደ መጥፎ ነገርና በአሉታዊ መልክ ይረዱታል። ነገር ግን ሞት ህይወትን ከሚያጣፍጡ ክስተቶች አንዱ ነው። ምክንያቱም እያንዳንዱ ነገር በደስታ ውስጥ አጣጥሟል። ሐዘኑ፣ ችግሩም የህይወት አንዱ አካል ነው። በምንም መልኩ ቢሆን መለወጥ አትችልም። ስለዚህ ይህን ተቀብለህ መኖር፣ በችግር ውስጥም ደስታን መፍጠር ይገባሃል። ሰዎች ራሳቸውን መግለጽ ይሳናቸዋል። ከዛ ይልቅ ሌሎች ሰዎች ስለ እነርሱ ቢናገሩ ይመልጣሉ። ይህ በእኔ እይታ ስህተት ነው። ራሴን የማውቀው መግለጽም የምችለው እኔ ብቻ ነኝ። ማንም ሰው ቢሆን እኔ ራሴን ከማውቀው በላይ ሊያውቀኝ አይችልም። ቁንጅናዬን ማንም ያህል ብሞክር መግለጽ ባልችልም፣ አይኖቼ ልዑል የመሰሉ በአንድ ጌታ የተመልካች ልብ የሚያቀልጡ ናቸው። አፍንጬ አንድ ቁጥር የመሰለ፣ ፊቴ ጸዳል ነው፣ ከከዋክብት ይልቃል፣ ያየውን ሁሉ በፈገግታ ያስፈነድቃል። የጥርስ የማነገር ለቁድ አይን ነገር ከንጣት በላይ ያየው የሚመሰግን የፈገግቴ ሚስጥር ለእኔም ግልጽ አይደለም። ፈገግ ያልኩ እንደሆን የተከፋ ይደሳል፣ ያዘነ ይጽናናል። ከንፈሮቼም ፖም የመሰለ ከዓለም በጣም ሆኖ የሚስተካከለው አንድም የለም። ሁሉን የበለጠ ምንም ያልተነካ የትም ያልተሳመ 00 ሆነ። እንኳን የሰማ ያየው ሊረዳው የማይችል ረቂቅ የሆነው ነው። ከምንምና ከማንም በፊት እንደዚህ አሳምረውና አስውቦ ለፈጠረኝ ኃያሉ አላህ ምስጋና ይድረሰው። አልሐምዱሊላህ። በውስጤ ያመኩት ፍቅር ከንፍሎ ሊወጣ ይገዳደረኛል። ለኢስሙ ነግሬው በደስታ ዓለም ውስጥ እስክገባ እናፍቅ ያለው። ማንም ቢሆን የፍቅር ጥያቄ ያቅርብለት እምብ የሚለኝ እንደማይኖር ጠንቅቅ ያውቃል። ሴትነቴ ይዘውኝ እንጂ እስካሁንም በነገርኩት ነበር። የሰደቃው ቀን ደርሶ ዝግጅቱ ተጣጥፏል። የታረደው በሬ ስለነበር ሁሉም የመድረሳ ተማሪዎች በቻሉት አቅም ልክ ስራው ላይ እየተሳተፉ ነው። ኢስሙዬም ቢሆን ከአጠገቤ አራቀም። ብቻ የሆነው ሆኖ ስራው ሁሉ በስኬት ተጠናቆ እሁድ ቀን የሁሉም ተማሪ ወላጆች ሁሉ ተሰብስበው የተለያዩ አስተማሪና አዝናኝ ሃይማኖታዊ ዝግጅቶች እየተከናወኑ ይገኛሉ። ከዓመቱ በቁርአንና በሌሎች ሃይማኖታዊ ትምህርቶች ጎበዝ የነበሩ ተማሪዎች በሼህ አወል ሽልማት ተሰጣቸዋል። ከእነዚህ መሀል አንዱ የኔው ኢስማኤል ነበር። እኔ ተሸለምኩኝ ያህል ነበር ለእርሱ ደስ ያለኝ። የተዘጋጀው ምግብ ለመጡት ሁሉ ከተዳረሰና ከተቀመሰ በኋላ ሁሉም ወደ የቤቱ አመራ። የተወሰንን ተማሪዎች ግን የሚሰሩ ስራዎችን ለመስራት ሲባል ቀረን። ከኢስሙ ጋር በተደጋጋሚ አይን ለአይን እየተያየን ፈገግ እንላለን። አይኖቹ እኮ ማማራቸው ድንበር የለውም። የሆን የሚያፈዝ ነገርም አላቸው። በቃ ለየት ያለ ፍጡር ነው። በዚህ መሀል ምግብ የተሰራባቸውን እቃዎችን ለማጠብ አጃክስ እና ስፖንጅ ለመግዛት እኔ ወደ ሱቅ ተልኬ ወጣሁ። የተላኩትን እቃዎች ለመግዛት ወደ ሱቅ በፍጥነት እየተመራሁ ሳለ ራህመት የሚል ድምፅ ከኋላዬ የተጠራው። ዋው! ምን አይነት ደስ የሚል ስሜት ነው! በደስታ ልቤ ቀጥ ልትል ምንም አልቀራትም። ምክንያቱም ይህ ድምፅ የህይወቴ ምርጡ ድምፅ፣ ዘወትር ከእንቅልፌ ስነሳ ስተኛ በጆሬ መስማት የምናፍቀው ነውና የኢስማኤል ነበር። ድምፁ ለምን ጠራኝ የሚል ሀሳብ በውስጤ እየተመላለሰ ወደ ኋላ ዞርኩ። ፈገግቴን ምንም ያህል ለመደበቅ በሞከርም አልቻልኩም። ወደ እኔ መምጣት ጀምሮ ነበር። እንዴት ነው ያማረበት በዓል! ደግሞ አረማመዱ፣ ግርማ ሞገሱ ከምንም በላይ ለመግለጽ ከባድ ነው።
እንደ ስልክ እንጨት ምንም ሳልንቀሳቀስ ቀጥ ብያለሁ። በመጨረሻ አጠገቤ ደረሰ። እቅፍ አድርጌው ጠረኑን መሳብ ተመኘው። በእጆቹ መሃል ሆኜ ዓለምን ማየት ናፈቅኩ። ከደረቱ ስር ሆኜ ደስቴን ማጣጥ ከችግሮቼ መደበቅ ፈለግኩ። አሁንም ድረስ ለምን ፈለግከኝ የሚለው ጥያቄ ከአእምሮዬ መመላለሱን አላቆመም። ብዙም ሳይቆይ ኢስሙ መናገር ጀመረ። ይቅርታ አስቆምኩሽ፣ የሆነ ጥያቄ ልጠቅሽ ፈልጌ ነበር። ችግር የለውም፣ የፈለግከውን ጠይቀኝ አልኩ ደስታ በተሞላው አንደበት። ምናልባት ትንሽ ሊከብድሽ ይችላል፣ ልክ መሆኔን እርግጠኛ አይደለሁም አለ አንገቱን ወደ መሬት እያዘቀዘቀ። አራት አስጨንቀኝ ንገረኝ፣ አሁን ሰው እየጠበቀኝ ነው አልኩ ፍርሃት በከበበው ድምፅ። እሺ እንደዛ ከሆነ ከኔ ጋር መሆን ትፈልጊያለሽ አለ በዛ ገዳይ ፈገግታው እየተመለከተኝ። በዚች ቅጽበት ደስታ የፈሰሰ አይገልጸው። የምሰማውን ማመን ከበደ። አፌ እነዚህን ቃላት ሰምተው ዝም ማለት አላስቻላቸው። አፈቅርሃለሁ ኢስሙ አልኩኝ በደስታ አንገቱ ላይ እየተጠመጠመ። በቃ አልቻልኩም ቃላቱን አለማውጣት። እውነት ለመናገር እንደ ፍቅር ብርታት፣ ወኔ፣ ድፍረት የሚሰጥ ነገር የለም። እሱም በምላሽ ከሚገባው በላይ ደስተኛ ሆኗል። በመሃል እረ እንደዚህ ተቃቅፈን ሰውያን ረህመት አለ። እኔ በዚህ ሰዓት ማንም ሰው ቢያይኝ ስለ ማንም ግድ የለኝም፣ ግን ለእርሶ ስል ለቃቁት። በህይወቴ እንዲህ የተደሰትኩበት ቀን ያለ አይመስለኝም። ናፍቆቴ ከበፊት የበለጠ ሆነ። እሱ እንኳን እወድሻለሁ ብሎ በጣም አስደሰተኝ። አንድም ቀን ግን ይህ ጥያቄ ገርሶ ይመጣል ብዬ አስቤ አላውቅም። ይመስለኛል ስሜታዊ እንደሆነ ያደረገኝ ደግሞ ስንት ቀንና ሌሊት ስመኘው የነበረው ነገር ተሳክቶ ማን በደስታ የማይሰክር ሰው ሊኖር ይችላል? እንቅልፍ ከየት መጥቶ ቀጣይ ቀኑ መጥቶ አይኖቹን እስካያቸው የአመት ያህል ሆነ። በሚቀጥለው ቀን ጓደኞቼ እነ ጀነት ሲመጡ ትላንት የተፈጠረውን ሁሉንም ነገር ነገርኳቸው። ግን እርሱ ወድሻለሁ እንዳለኝ በጣም ነበር የተገረመው። ታዲያ አንቺ ምን አልሽው? አለች ክረም በጉጉት። እንዴ ምን እለዋለሁ፣ አሳዘነኝ እምቢ ማለት አልቻልኩም። አይ ደስ ይላል፣ በዛ ላይ እስማኤል ደግሞ የምርጥ ልጅ፣ የዘላለም ያልግላችሁ አለች ጀነት። ስትታይ ግን በነገሩ ያን ያህል ደስተኛ የሆነች አትመስልም። ብቻ አላውቅም። በቃ እስቲ ደብዳቤ ጻፊለት አለች ሀያት። ጭራሽ ያላሰብኩትን ሀሳብ ስላመጣች በጣም ደስ አለኝ። ጥሩ ሀሳብ ነው አልኩና ወረቀትና እስክርቢቶ ይዤ መጣሁ። ከሁላችንም የሀያት እጅ ጽሑፍ ስለሚያምር ለእርሷ ሰጠሁ። ሁላችንም የሚጻፈው ነገር ግራ ገባል። በመጨረሻ በስንት ትግል ይችን ጽሑፍ አመጣን። ውድ ለማፈቅረህ የህይወቴን ምዕራፍ ለቀየርከው ኢስማኤል፣ አንተ እንዴት ነህ? እኔ በጣም ደህና ነኝ። ትላንት ከተፈጠረው ነገር በኋላ ደግሞ ይበልጥ ደህንነት ተሰምቶኛል። ካየሁ ቀን አንስቶ በጣም ነው የምወድህ የማፈቅረህ። አሁን ላይ ደግሞ አንድ መሆናችን ከምንም በላይ አስደስቶኛል። ያንተ አፍቃሪ ራህመት። ከመድረሳ ስወጣ ደብዳቤውን ለኢስማኤል ሰጠሁት። በጣም ነበር ደስ ያለው። እሱም ደብዳቤ አዘጋጅቶ ስለነበር ሰጠኝ። ይህን ያህል ያስባል ብዬ ስላልጠበቅኩኝ ስራው በጣም አስደስቶኛል። ከዛም ፈጣሪ ነገ እንዲያገናኘን ጥሩ ተመኝተን ተለያየን። ወደ ቤት ስገባ ደብዳቤውን ከፍቼ ማንበብ ጀመርኩ። ስለ ደብዳቤው ለእነ ሀያት ምንም አልነገርኳቸውም። ከእነርሱ ተደብቄ ነበር ያነበብኩት። እንዲህ ይላል፣ ራህመት፣ ስምሽ በራሱ ስለ አንቺ ከበቂ በላይ ይገልጻል። አንቺ ማለት የሀያሉ አላህ ገጸ በረከት፣ እዝነትና ምህረት ነሽ። አንቺን በተመለከትኩ ቁጥር የጌቴን ትልቅነት፣ ረቂቅነት፣ የዚህን ውብ ስብዕናና ውበት አፈጣጠር አይቼ እገረማለሁ።
በእጅጉ አመሰግናለሁ። የትም ሆኜ አይኖቼ አንቺን ማየት ይናፍቃሉ። ጆሮቼ ዘወትር ድምጽሽን መስማት ይቻሉ። ህይወቴን ያለ አንቺ ማሰብ ባዶነት መስሎ እየተሰማኝ መጥቷል። በቃ ያንቺ ስለ አንቺ የሆኑ ነገሮች ሁሉ ለየት ያሉ ናቸው። ምኞቴ ይህ ነው፣ በአማረ ትዳር ውስጥ ከአንቺ ጋር የመኖር፣ የተዋቡና በሙሉ ስብዕና የተሞሉ ልጆችን መውለድ። ከአላህ ጋር ይህ ሁሉ እንደሚሳካ እምነቴ ሰፋ ነው። የውበቱን ያህል ቃላቶቹም የተዋቡ ናቸው፣ በሀሳብ ዓለም ላይ የሚያከንፉ። ትዳር የሚባለው ነገር በእጅጉ ናፈቁት። ከሚወዱት ጋር በአንድ ጎጆ ውስጥ በደስታ ማዕበል፣ በፍቅር በመተዛዘንና ራስን ለሌላው አስበልጦ በመስጠት ውስጥ መኖር ምን ያለ የደስታ ዓለም ነው! ሀሳቤን ሁሉ ሰረቀኝ፣ ከዚህ ውጪ ሌላ ማሰብ እስከማልችልበት ደረጃ ድረስ። እውነት ለመኖር የሚያስፈልጉ ሁኔታዎች ሁሉ ቢመቻቹ የምቀበም አይመስለኝም። ሴት ልጅ ካፈቀረች እስከ መጨረሻው ድረስ ነው፣ ግን ደግሞ በቀላሉ አታፈቅርም። የወደዳትን ሁሉ ልትወዳት ትችላለች፣ ከወደደችም መጥላት የማይታሰብ ነው። እስከ ህይወት ፍጻሜዋ ከሀሳቧ ልታወጣው አትችልም። ልቧም ሲሰበር ደግሞ በቀላሉ ነው። ምናልባት ትንሽ ክፋት ያዘለች ንግግር ህይወቷን ሊያመሰቃቅለው ይችላል። ብቻ ከኢስማኤል ጋር ክፉ የሚባል እንዳያጋጥመኝ እመኛለሁ። ከእርሱ የሚያርቅ ነገሮች ሁሉ ፈጣሪ በሩቁ ያድርግልኝ ዘንድ ለፈጣሪ ዘወትር የምጠይቀው ነገር ነው። ኢስማኤል የስምንተኛ ክፍል ተማሪ ሲሆን የሚማረውም ኢትዮጵያ ትቅደም ትምህርት ቤት ነው። በትምህርቱ በጣም ጎበዝ ከሚባሉ ተማሪዎች ውስጥ አንዱ ነው። መድረሳ ላይም አለቃችን ነው። ከሚባለው በላይ ብርቱ ተማሪ ነው። ለዚህም ነው ኡስታዛችን በጣም የሚወዱት፣ ወደፊት እርሱ ላይ ብርቱ ተስፋ ያላቸው። ሰፈር ውስጥም ቢሆን በአካባቢው ሰው ሁሉ የተወደደ ልጅ ነው። በመልካም ባህሪውና በደግነቱ የማያውቀው ሰው የለም። ለቤተሰቡ ሶስተኛ ልጅ ሲሆን ሁለት ታላቅ ወንድሞቹ ረያንና ይስሐቅ ይባላሉ። ታናናሾቹ ደግሞ ሴቶች ሲሆኑ ሲሃምና ሲትራ ይባላሉ። የኢስማኤል ይህ ሁሉ የመወደድና የትህትና ምንጭ ቤተሰብ ለመሆኑ ምንም ጥያቄ የለውም። ታዲያ ኢስሙን እንዴት አለመውደድና አለማፍቀር ይቻላል? በዚህ ላይ ከስንት ሴቶች መካከል እሱን የራሴ ማድረግ ምን ያህል እድለኝነት ነው? ኢስሙ ከምንምና ከምንም በላይ ደስታ የሚባለው ነገር አሳይቶኛል። አብዱረዛቅ በስራ ምክንያት ለሳምንት ያህል ክፍለ ሀገር ከቆየ በኋላ ዛሬ ተመልሷል። እናቴና አባቴ ያለ ወትሮ ለስራ ብለው ከከተማ መውጣቱ አስጨንቋቸው ነበር። ለስራ መሆኑን እንኳን ለማመን ከብዷቸው የነበረ ሲሆን ዛሬ ተመልሶ ሲያዩት በጣም ነበር ደስ ያላቸው። በዚህ ላይ ደግሞ ለእናቴ ቀሚስና ለአባቴ ሙሉ ልብስ ይዞላቸው መጣ። ወላጅ ከልጁ ትንሽም ነገር ቢሆን ሲያገኝ በጣም ይደሰታል። ልጅ የደረሰልኝ ተስፋው ይጨምራል። ወላጅን ማስደሰት እኮ ትልቅ ነገር ማድረግ አይጠይቅም። ለትንሽ ነገር ብቻ ደስተኛ ማድረግ የዚህን ያህል ቀላል ነው። ህይወት ቀጥላለች። ከኢስሙ ጋር ያለን ፍቅር ከቀን ወደ ቀን እያደገና እየጎለበተ መጥቷል። በየቀኑ መገናኘት ሆኗል ስራችን። እሱን ሳላይና መዋል ማደር አልችልም። ፍቅራችንም ከወትሮ የበለጠ ልዩ ሆኗል። ኢስሙ ካሰብኩት በላይ መልካምና ፍቅር አዋቂ ሰው ሆኖ አግኝቼዋለሁ። አሁን ላይ ያለኝ ደስታና ትልቅ ተስፋ አግኝቼው የማላውቀው አይነት ነው። በሁሉም በኩል ደስታ ከቦኛል። ቤተሰቤ ውስጥ ያለው ሰላምና ፍቅር በቃ የዘንድሮ ዓመት ልዩ ነው። አላህ ብቻ ይህን ሰላምና ፍቅር ዘላቂ አድርጎ ያቆይልን። ከምንም በላይ ቤተሰብ ውስጥ ሰላም ከሌለ ለግል ሰላም መሆን አትችልም። ምንጊዜም ቢሆን ቤተሰብ ሰላም መሆኑ የግዴታ ያስፈልጋል። ቢያንስ አንተ ጋር ሰላም ባይኖር እንኳን የቤተሰብህ ደስታ ብቻ ተስፋን ይሰጥሃል። እነሱን አይተህ ትደሰታል። ቤት ውስጥ ምርጥ ምሽት እያሳለፍን ነው። የበፊቱን ጊዜ እያነሳን እያወራን
እንስቃለን። አባና አማ በፊት ያሳለፉትን ህይወት ተራ በተራ ያጫውቱናል። እራት ከተበላና አባ ከተኙ በኋላ እኔና አብዱረዛቅ ብቻ ቀረን። ረህመት አለኝ እራት የተበላባቸውን ሳህኖች እያነሳው ባለበት ሰዓት። አቤት አልኩት በጉልበቴ ቁጭ ብዬ። እኔ ምልሽ ባለፈው ለአባና ለማ ልብስ ሳመጣ ላንቺም ስላላመጣሁ ቅር ብሎሻል አይደል? እውነት ለመናገር በጣም ብደሰትም ለእኔም ባመጣ ብዬ ተመኝቼ ነበር። እንደውም ያመጣ መስሎኝ እስኪ ሰጠኝ ጠብቄ ነበር፣ ግን አላመጣ። እረ በፍጹም ለምን ይገፋኛል? ከኔ ይልቅ ለአባና ለማ ስላመጣ በጣም ደስ ብሎኛል ስል መለስኩ በፈገግታ እየተመለከትኩ። እሱማ ልክ ነሽ፣ ደስ እንዳለሽ አይቻለሁ፣ ግን ላንቺ ስላላመጣው ቅርም እንዳለሽ አውቃለሁ። እኔም የምናገረው ግራ ስለገባኝ ምን ብዬ ስለመለስለት እችላለሁ ብዬ ዝምታን መረጥኩ። እሺ ለማንኛውም ይህን ፌስታል ተመልከሽ ውስጥ ሲል ጥቁር ፌስታል ስጠይ፣ እኔም በደስታ ፌስታሉን ቀበል አረኩና ውስጥ ያለውን ነገር መመልከት ጀመርኩ። ውስጥ ዋው በጣም የሚያምር ሽፎን ነበረው። ወይኔ ምን ያህል ደስ እንዳለኝ መግለጽ አልችልም። ከዛም ተነስቼ በደስታ ስሜት እቅፍ አረኩት። ወንድሜ እንደዚህ በአንዴ እንደ ትልቅ ሰው ማሰብ መጀመሩ አስደሰተኝ። ከደስታ የተነሳ አባና ማልቀሰቅሳቸው ወደ መኝታ ክፍላቸው ገባው። አብዱ ሊያስቆመኝ ቢሞክርም እምቢ ብዬ ገባው። አባ እማ አልኩኝ እየጮኩ። ሁለቱም ደንግጠው ምንድነው አንቺ ልጅ ምን ሆንሽ በዚህ ማታ ምትጮኸኝ? አረ ምንም አልሆንኩም አብዲ ያመጣልኝን ስጦታ ላሳያችሁ ነው አልኩና ልብሱን እያሳየኋቸው ማሻላ ደስ ይላል አሉ። ሁለቱም እየሳቁ በቃ ተኙ ብዬ ከክፍላቸው ወጣው። እንደዚህ ደስተኛ ያደረገኝ ሌላ ምንም ነገር አይደለም። ይህ ስጦታ ለእኔ ዓለም ላይ ካሉ ነገሮች ሁሉ ይበልጣል። እውነት ለመናገር ወንድም እንዳለኝ ለነገ ተስፋ የሚሆነውን ሰው እንዳለ ስለተሰማኝ ነበር። ፍቅር መሰረት ነው ለቤተሰብ አንድነት፣ አንዱ ለአንዱ ተጨንቆ የሚኖርበት። ወንድም ማለት መከታና ጋሻ፣ አለኝታም ነው የመከራ ቀን መሸሻ። ወንድም ማለት ስሙን አሳነሰው ከድንጋይ ይልቃል ለተሸከመው ሰው፣ ሐዘንን አባሮ በሽታን የሚያሽረው። ብዙ ጊዜ በዙሪያችን ከምናስተውላቸው ነገሮች አንዱ የሚጀመሩ የፍቅር ህይወቶች ብዙ መሄድ ሳይችሉ ይቀራሉ። ከቀናትና ወራት የማያልፉ ናቸው። የኔና የኢስሙ ግን እንደዛ አይነት አልነበረም። ይኸው አሁን ከሁለት ዓመት በላይ ሆኖናል። መቼስ እንኳን በአመታት በወር ውስጥ ብዙ አይነት ለውጥ ይኖራል። አሁን የስምንተኛ ክፍል ተማሪ ነኝ። በቅርቡ ሚኒስትሪ ለመፈተን እየተጠባበቅኩ እገኛለሁ። ኢስሙም ቢሆን አሁን አስረኛ ክፍል ደርሷል። ትልቅ ሰው ሆኗል ማለት ይቻላል። እኔም ቢሆን የልጅነት እድሜን ተሻግሬያለሁ። ፈተና በሳምንት ውስጥ ነው የሚሆነው። ብትፈልግም ባትፈልግም መጨነቅ አይቀርም። ምክንያቱም ይህን ሁሉ ዓመት ለፍተህ ከቤት ትምህርት ቤት ተመላልሰ መክሰር የሚፈልግ የለም። ፈተና ማለፉን ያጠናውም ያላጠናውም እኩል ይፈልገዋል። ማጥናት ላይ ያልን ያህል ባልሆንም ለቤተሰብ ግፊት የተነሳ ከጓደኞቼ ጋር በቻልን አቅም ልክ ለማጥናት እንሞክራለን። እነሱም እንደኔው ስለሆኑ ስማር የገባኝን ሁሉ ያስጠፉብኛል። ፈተና የማለፉ ነገር በዚህ አይነት አስጊ ነው። እድሜ በጨመረ ቁጥር ለነሱ ያለኝ ፍቅርም አብረው እየጨመረ መጥቷል። ፍቅራችን ሰፈር ላይ ታዋቂ ሆኗል። የመጀመሪያ ፍቅር በጣም ደስ ይላል፣ የዛን ያህል ያሳብዳል። ምክንያቱም እንዴት መቆጣጠር እንደምትችሉ ማድረግ ያለባችሁን የሌለባችሁን ነገሮች ሁሉ ለመለየት አስቸጋሪ ነው። አብዱረዛቅ ክፍለ ሀገር ለስራ መስራት ከጀመረ አመት ከስድስት ወር አልፎታል። ከሙስሊም በዓሎች መካከል ሶስቱ ዋነኞቹ ናቸው። ከእነዚህ ውስጥ ደግሞ በዚህ ሳምንት የሚከበረው አረፋ አንዱ ነው። በተለምዶ የእርድ በዓል በመባል ይታወቃል።
በመላው ዓለም የሚገኙ አቅማቸው የቻለ ምእመናኖች ከእስልምና መሰረቶች አንዱ የሆነው የሐጅ ስነ ስርዓት ለመፈጸም ወደ መካ የሚያመሩበት ነው። አቅሙ ሳይኖራቸው በሀገራቸውና ቀያቸው ለቀሩት ደግሞ በቻሉት አቅም ልክ ከእርዳታው ላይ ለተቸገሩት የሚያካፍሉበት ፍቅር የሚጎለበትበት በዓል ነው። ይህ በዓል በሚቀጥለው ሳምንት መጀመሪያ ውስጥ ስለሆነ አብዱረዛቅ ለበዓል መምጣቱ አይቀርም። እቤታችን ውስጥ ለበዓሉ ያለው ዝግጅት ደምቆ ቀጥሏል። ምንጊዜም በዓል ሲመጣ ይዞ የሚመጣው ደስታና ልዩ ድባብ ስላለ ይህ ከሁሉም ሰው ፊት ላይ ታነባዋል። ያጣውም ሰው ሳይቀር በጌታው ላይ ያለው እምነት ተስፋ የበለጠ ይሆናል። ከሰኞ ጀምሮ ሚኒስትሪ ፈተና ጀመረ ሲሆን ዛሬ ጧት ማለትም ሐሙስ ጨረስን። ከባድ ይሆን አይሆን ባላውቅም በደንብ መኮረችን ግን አውቃለሁ። ብቻ የማለፍ አይነት ሆኖ እየተሰማኝ ነው። በዓሉ 4 ቀናት ብቻ ቀርተውታል። እስካሁን ድረስ አብዱ አልመጣም። እቀራለሁ ብሎም አልነገረንም። ብቻ የእርሱ ነገር አያስተማመንም። በፈተናው የተነሳ ከኢስሙ ጋር እስካሁን ድረስ አልተገናኘንም። በጣም ይናፍቀኝ። እቤት ውስጥ የበዓል ስራ ስለሚበዛ ለመገናኘት ጊዜ አላገኘንም። ቅዳሜ ግን የግድ እንገናኛለን ስላለኝ ከተለመደው ቦታ ተቀጣጥረናል። ቅዳሜ ደርሶ ልብሴን ፏ ብዬ አምሮብኝ ከቤት ልወጣ ስል እናቴ ራህመት የት ልትሄጂ ነው? ያለብንን ስራ ዘነጋሽው እንዴ? አረ እመጣለሁ፣ እዚሁ ሰፈር ነኝ፣ አልቆይም። ታይ ነግሬሻለሁ፣ ወንድምሽ እየመጣ ነው። በኋላ እኔ አገባኝም። ችግር የለውም፣ ብዙም አልቆይም፣ አሁን ነው የምመለሰው ብያት ከቤት ወጣው። ከኢስሙ ጋር ተገናኝተን ልቤ ቤት ስለሆነ ብዙ ማውራት እንኳን አልቻለም። በስተ መጨረሻም ቻው ብዬው ወደ ቤት ልመለስ ወንድሜ ከፊት ለፊቴ ሲመጣ ፊት ለፊት ተገናኘን። ማርሻል ሆጅ የተባለ ሰው በፍቅር ላይ ያለህ ፍርሃት የሚል መጽሐፍ ጽፏል። በመጽሐፉም ውስጥ እንዲህ ብሏል፣ ሁላችንም ፍቅርን ስለመግለጽ እናለማለን። ለነፍስ አጋራችን ቅርበታችንንና የምንገልጽበትን ቀን እንናፍቃለን። ሆኖም ወሳኝ በሆነ ወቅት እውነትም ፍቅራችን በተግባር የሚገለጽ ደረጃ ላይ ስንደርስ ማጥፊያው ያጥረንና ማፈግፈግን እንጀምራለን። የተቀኘልነትና ያደናነቅነውን ፍቅር መልሰን እንፈራዋለን። መቀራረብን እንሸሸዋለን። በዚሁ መጽሐፍ ውስጥ ሆጅ እንዲህ ሲል ቀጠለ፣ አንድን ሰው ይበልጥ በቀረብከው ቁጥር በዛው ልክ ይዞት የሚመጣውም መዘዝና የሚያሳዝንም ነገር መፈጠሩ በዛው ልክ የመጨመር እድሉ የሰፋ ነው። ለዚህም ነው ይህን ህመምና ሀዘን ከመፍራታችን የተነሳ ከትክክለኛ የፍቅር ጓደኝነት ስናፈገፍግና ከአንዱ ወደ አንዱ ስንባዝን የምንኖረው። ከኢስሙ ጋር ብዙ መቆየት ፈልጎ ነበር። እኔም ብፈልግም መቆየት ባለመቻሌ እያዘንኩኝ ከተቃቀፍን በኋላ ወደ ቤት ለመመለስ ዛሬ ጥቂት እርምጃዎችን ከመራመዴ በፊት አብዱረዛቅ ቆሞ አየሁኝ። በህይወቴ እንደ ዛሬ ደንግጬ አላውቅም። እዛው በቆምኩበት ደረቄ ቀረው። ምን ብዬ ልመለስ? አፌ ተሳሰረብኝ። ምድር ተከፍታ ሁላ ብትወጠኝ ተመኘው። ከዚህ በኋላ ያለኝ ክብር ሁሉ ገደል የገባ ያህል መስሎ ተሰማኝ። ዘውር ብዬ ስመለከት ከኋላዬ ኢስማኤል የለም። አልሐምዱሊላህ አልኩኝ በውስጤ። አንቺ ምንድነው ቆመሽ የምታፈጭብኝ? መተሽ ሰላም አትይኝም እንዴ? አላፈኩሽም መሰለኝ አለ አብዱረዛቅ እየሳቀ። ወይኔ ይህን ሲል እንዴት ደስ እንዳለኝ መግለጽ አልችልም። እኔ እንኳ አብዱ ያየኝ መስሎኝ ነበር። ደግነቱ ለካ እሱ ከኢስማኤል ጋር ከተለያየ በኋላ ነበር የመጣው። ቅድም የተዘጋው አፌ ተከፈተ። የቅድሙ ሀዘኔ በአንድ ጊዜ ወደ ደስታ ሲቀየር ተሰማኝ። እረ ናፍቀኛል ወንድም እየሮጥ ከሄድ አንገቱ ላይ ተጠመጠምኩብን። ለረጅም ደቂቃ ከተቃቀፈን በኋላ እረ ልቀቂኝ
እዚው ለናደር ነው እንዴ ረህመት? አለኝ። በዙም ሳልቆይ እሺ ብዬ ለቀኩ። እና እንዴት ነሽ? ቤት እንዴት ናቸው? አለኝ። መሬት ላይ ያስቀመጠውን ሻንጣ ያነሳ። ሁላችንም በጣም ደህና ነን። አንተስ? አልሐምዱሊላህ ደህና ነኝ። በጣም ናፍቃቸው ነበር። አሁን ቶሎ ወደ ቤት እንሂድ። ታይዘን ወደ ቤት ማምራት ጀመርን። መንገድ ላይ የጥያቄ ማዕት ያከታተለብኝ ጀመር። ዋው! ዛሬ ሁለት ደስታ ነው ለኔ። ያለዛ ቀኔ ተበላሽቶብኝ ነበር። ከኢስሙ ጋር ይሳየኝ መትረፌ፣ ከምንም በላይ ደግሞ ከአመት ቆይታ በኋላ ውድ ወንድሜን ማግኘቴ ትልቅ ነገር ነው። ቤት የሆነ ነገር ይዘን እንግባ ብለውኝ ከመንገድ ላይ ሙዝና ዳቦ ይዘን ገባን። አቤት ስንገባ እናቴ አልነበረችም። ጓሮ ላይ ስራ እየሰራች ነበረ። ለነግራት ስለሄድ ስል አብዶ አስቆመኝ። ስጨርስ ትመጣለች። ብዙም ሳትቆይ ተመልሳ መጣች። ረህመት መጣሽ እንዴ? አለች። ወደ ቤት ሳትገባ አዎ ቆየሁ እኮ። ጥሩ አረግሽ ጎበዝ ብላ ወደ ቤት ስትገባ ወንድሜን ፊት ለፊት አገኘችው። እንዴ አብዱዬ መታሃል እንዴ በሞቴ? ለምን አልነገርከኝ? አንቺ ልጅ ውየኔ ልጅ ደህና ነህ? እያለች እቅፍ አድርጋ ትስመው ጀመር። ምን የሚያስደስት ትዕይንት ነው አላ። በጣም ከመደሰት የተነሳ እንባ ከአይኔ ይፈስ ጀመር። ማንም ሰው አፈቅርሃለሁ አፈቅርሻለሁ ሊል ይችላል። ነገር ግን ሁሉም ሰው የቃሉን ትርጉም በትክክል ይረዳል ማለት አይደለም። ምክንያቱም ቃላቶቹ በውስጣቸው ለሌላኛው ሰው ያለን ኃላፊነት የሚያሳዩ ናቸው። ቃላቶች የፍቅር መግለጫ መንገዶች እንጂ በመናገር ብቻ ፍቅር መሆኑን አይገልጽም። እውነተኛ ፍቅር በጊዜ ውስጥ የተገደበ አይደለም። እውነተኛ አፍቃሪ በምክንያቶች የሚያፈቅር አይደለም። በምክንያት የወደደ ምክንያቱን ሲያጣ መጥላቱ አይቀርም። ፍቅር ማለት ስሜት አይደለም፣ አሊያም ፍላጎት አይደለም። ስሜት በጊዜ የተገደበ ነው፣ የሚጠፋ ስለሆነ። ፍላጎት ዛሬና ነገ የተለያየ ሊሆን ይችላል። ፍቅር ማለት ሁልጊዜም ቢሆን ለሌላኛው ሰው ጥሩ ነገርን ማሰብ፣ መናገር፣ ማድረግና ወደ ቅድስና እንዲያደርስ ማገዝም ጭምር ነው። ፍቅር የመልካም ነገሮች በር እንጂ መጥፊያ ሊሆን አይገባም። በዓሉ በአስደሳች ሁኔታ ነበር ያለፈው። የቤተሰብ የዘመድ የጎረቤትን ደስታ ስታይ ባላለፈ ብለህ እንድትመኝ ያደርግሃል። የትንሽ ትልቁን የሀብታም ምስኪንን ቤት እንደ በዓል የሚያደምቅ የለም። የማያልፍ ነገር የለምና አሁን በዓል ካለፈ 3 ቀናት ተቆጥረዋል። አብዱም ነገ ወደ ክፍለ ሀገር ሊሄድ ነው። ሁላችንም ባሂድ ካጠገባችን ሆኖ ሁሌም ብናየው ነበር ደስተኛ የምንሆነው። የእሱንም ልብ ላለመስበር ማናችንም ምንም አልተናገርንም። ሰውን ለምዶ እንደመራቅ የሚከብድ ምንም አይነት ስሜት የለም። በህይወት ውስጥ መራራቅ ትልቁ ህመም ነው። መፍትሄ የሌለውም ነገር ነው ብዬ አስባለሁ። ምክንያቱም በአካል ለራቀ ሰው በመገናኘት ሊፈወስ ይችላል። ወደማይቀረው የሄደ ደግሞ በመብሰልሰል ውስጥ አካልን የሚያቆስል ትልቅ ህመም ያተርፋል። ከአብዱዬ ጋር በድጋሚ እስኪያገናኘን ድረስ ሰላሙን ያሰማን ብሎ መመኘት ብቻ ነው የሚበጀው። ከኢስሙ ጋር ለመገናኘት ተቀጣጥረን ስለነበር ጠዋት ከቤት ወጣው። እቤት ውስጥ አብዱ ተኝተው ነበር። እናቴና አባቴ ወደ ስራ ሄደዋል። ለአብዱ ምንም ሳልለው ነበር ከቤት ወጣው። ሰፈር ላይ የጠበቀኝ ስለነበር ከኢስሙ ጋር አብረን ሰፈራችን ወደሚገኘው መናፈሻ መሄድ ጀመር። መንገድ ላይ ሳለን ነበር ስልክ የጠራው። የደወለውን ማንነት ለማየት ቆም ብዬ ከቦርሳ ውስጥ ስልኬን አወጣው። የደወለው አብድረዛቅ ነበር። ወይኔ በቃ ከእንቅልፉ ተነስቶን የሚሆነው ብዬ ተውሎ ስልኩን አነሳው። ሄሎ ረህመት፣ ሰላም አለይኩም።
ወአለይኩም ሰላም አቡ ምን ሊላኝ ይሆን በሚል ፍርሃት የት ሄደሽ ነው ጠፋሽኮ ሰፈር ውስጥ ነኝ ጓደኞቼ ጋር ሄጅኩ ነው ለማንኛውም ቶሎ ነኝ ቁርሳት ሰሪ ትሄጃለሽ እንዴ አረ ሰርቻለሁ አላየሁም ይሆናል ግን እሺ አሁን እንመጣለን እሺ እንዳትቆይ አልቆይ መጣ በይ ስልኩን ዘጋ ዛሬም እስሙ ጋር ብዙ ጊዜ ሳናሳልፍ ለመለስ ሆነ ምንድነው ሮሂ ምን ይያለሽ ነው በቃ ለሄድ ነው ዋከ ቶሎ ነው ይብሉናል እንዳይደብር እንዴት ነው ማይደብረኝ አብረን ጊዜ ካሳለፈን እኮ 3 ሳምንት አለፈ እና ምን ማድረግ እችላለሁ እንገናኛለን አሁንስ አብዛሽ አንቺ ደግሞ ብላኝ ተተውኝ ሄደ ደጋግሜ በጣራውም መልስ አልሰጠኝም ምንም ሁኔታው ቢያናደኝም ባንድ በኩል ለከ ነው ግን ትንሽም ቢሆን ሊረዳኝ ይገባ ነበር በሐዘን ስሜት ውስጥ ሆኜ ወደ ቤት ተመለስኩ ወደ ቤት ስገባ አብዶ ተቀምጦ ነበር ያገኘው ሰላም ካልኩት በኋላ ቁርስ ለማቅረብ ወደ ጓዳ ስገባ ራህመት ሲል ጠራኝ አቤት አልኩ ከጓዳ መለስ ብዬ ነው ወደዚ እሺ ብዬ ወደርሶ ተጠቃው አሁንም በደንብ ቀረበበይ እኔም እንዳለኝ ከፊት ለፊት ቁጭ አልኩኝ አሁን እየተደሽ ነበር ያልጠበቅኩት ጥያቄ ስለነበር ደነገጥኩ ዝም ማለቴን ሳይ ጮክ ብሎ የት ነበር አትሰሚ አለኝ ጓደኞቼ ጋር ነበርኩኝ ብያለሁኩ አልኩት እየተንተባተብኩ በጣም ጓደኞች ጋርማ አልነበርሽ አሁንቱን ካልነገርሽኝ ዛሬ አንላቀቅም አይቶኝ ይሁን እንዴ በየ ፍርሃት ተሰማኝ ምን አልባት ሊያወጣጣኝ ፈልግ ይሆናል ብዬ አራብዶነቴ ነው ካለመንከኝ ጓደኞችን መጠየቅ ትችላለህ በሽ የጓደኞችን ስልክ ነገረኝ ጠይቃታለሁ ስልኬን ተቀብሎ በራሱ ስልክ ለክራም ደወለለት መቼስ ይክራም አዎ አኔ ጋር ነበረች ብላ ተመለሳለች ብሎ ማሰብ የማይሆን አሁን የሚያደርገኝን ከመጠበቅ ውጪ ምንም ተስፋ እንደሌለኝ ገልጸ የሚገርመው ይክራም ወዲያው ነበር ስልኩን አነሳቸው አሁን ምን አለ ተዘክቶ በነበር ሄሎ ይክራም ሰላም አለይኩም ወአለይኩም ሰላም አብድረዛቅ ነኝ የራህመት ወንድም አወኩ በሰላም ነው አዎ በሰላም ነው ራህመት አንቺ ጋር ነሽ እንዴ? ራህመት አንቺ ጋር ነበርሽ ወይ? ብሎ ይጠይቃታል ስል አለች ወይ ይላል አለቀልኝ በቃ አልኩም በስቴ እኔ ጋር የለችም ዛሬ አልተገናኘንም እሺ አመሰግናለሁ ብሎ ስልኩን ከመዝጋቱ በጥፊ ወደ ግራ ጣለኝ መብረቅ የወረደብኝ ያህል ነበር አሽቀንጥሮ ይጣለኝ በዚህ እድሜሽ ውሸት ምን ይሰራልሻል እኔ እንኳን የት እንደነበር ሻውቃለሁ ቢያንስ ካንቺ እውነት መስማት ፈልጌ ነበር አንቺ ግን አይን ያየውለት ግጂ ፈለግሽ የት እንደነበርኩኝ በምን አወቀ ብዬ እያሰብኩ ሳለሁ የትኛው መስሎሽ ነበር በአንቺ ቤት እኔ ሸጉደሽ ይወጣሽ እኔ ግን የት እንደምትሄጂ ኳላሽኝ የተከታተልኩሽ ነበር በጣም ታሳፍራለሽ አንድም ቀን ካንቺ እንደዚህ አይነት ነገር በፍጹም ጠብቄም አስቤም አላውቅም አስቀያሚነሽ ይህን የጥፊ አይነት በቀኝ በግራ እያከታተለ ዘነበብኝ እርግጫውን ብቻ ከተፈጠር እንደዚህ ተቀጥቅጭ አላውቅም ከዛም በላይ ደግሞ ስድቦቹ ከመቶ የባሰ ነበር ቀኑን ሙሉ ባየኝ ቁጥር ሲሰድበኝ ነው ያለው እናቴ ፊቴን ስታየው በጣም ደንግጣ ነበር ምክንያቱም በጣም ነው የበለዘው ሚጥሚጣ መስሏል በዛ ላይ ብጠትም አለው ምን እንደሆንኩ ስጠይቀኝ ከበር ጋር ተጋጭቼ መሆኑን ነገርኳል ደግነቶች ስም ምንም አልነገራቸውም ይህም ትልቅ ነገር ነው ያለሳነቱ ሰምተው ቢሆን ከእርሱ ባልተናነሰ ነበር የሚሆኑት ጠዋት አብዶን ለመሸኘት በጊዜ ነበር የተነሳሁ ቁርስ ከሰራሁና አንድ ላይ ከበላም በኋላ አብረን ከቤት ወጣን ታክሲ መያዣው ድረስ አብረን ከሄድን በኋላ የትላንቱን ነገር እንዳይለመደኝ በደንብ አስጠንቅቆኝ ስለመታኝ ደግሞ ይቅርታ ጠይቆኝ
አቅፎኝ ስሙን 300 ብር ከሰጠኝ በኋላ ወደ አውቶቢስ ተራ ተሳፈረ። ዛሬ የፍቅር ጓደኝነት ማለት የወሲብ ጓደኝነት የሚለውን ትርጉም ይዘው ነው የተገኘው። ሆኖም ግን የፍቅር ጓደኝነት ትርጉሙ ከዚያ እጅግ ያለፈ ነው። የፍቅር ጓደኝነት ህይወታችንና የስብዕናችን ክፍሎች ያካትታል። አዎ፣ አካላዊ፣ ስሜታዊ፣ ህሊናዊ፣ ማህበራዊና መንፈሳዊ ስብዕናችን ይጨምራል። እውነተኛ የፍቅር ጓደኝነት ማለት ህይወትን አንድም ሳያስቀሩ ማካፈል ማለት ነው። ታዲያ ሁላችንም ብንሆን አንድም ሳናስቀር ህይወታችን ለሌላው የማካፈል ስሜት ውልብ አላለብንም ልበል? ፍቅር ሲባል ስሜቱን ስለማርካት የአንድ ቀን አዳር ብቻ አድርጎ የሚያስብ ወይም የምታስብ ፍቅርን ተረድተዋል ፈጽሞ ከነጭራሹ ፍቅሩን አያውቁትም። የብዙ እህቶቻችን ህይወት የመበላሸቱ ምክንያት ይህ ነው። ወደድኩሽ ይላል፣ የሚፈልገውን ነገር ካገኘ በኋላ ዞር ብሎ እንኳን አያይም። በአንድ ቀን ስህተት ብዙ ነገሮችን ታጣለች። ህይወቷ ምስቀልቀል ይላል። የሰው ልጅ ለሚያደርገው ነገር እንዲያስብ ነው አእምሮ የሚባል ነገር የተሰጠው። እንዴት አንድ ጊዜ እንኳን ማሰብ ይከብደዋል? አፍቃሪ ሲሆን ደግሞ ከዚህም በላይ ነው። ከራሱ አስቀድሞ የሷ ህይወት የሚያስጨንቀው ለአንድ ቀን ስሜት ብሎ የነገን ቁጭት አይፈጥርም። ከዚህም በላይ የሚያፈቅራትን ልጅ ሊያቆሽሽ አይችልም። ፍቅር ማለት ንጹህነት ነው። ይህ ማለት ትዳር። ወራት አልፈው የሚኒስትሪ ውጤት መጥቶ የዘጠነኛ ክፍል ተማሪ ሆኛለሁ። አዲስ ህይወት፣ አዲስ ሰዎች፣ አዲስ አካባቢ። ከዚህ በፊት የነበሩህ ባህሪዎች ሁሉ እዚህ አይሰሩም። አዲስ ስርዓትና ሁኔታ ነው ያለው። የልጅነት ጨዋታ፣ ቀልዶች፣ ካደረክ እንደ ጀን የሚያስቆጥር ለትንሽ ጊዜ ለመድመድ ቢያስቸግረኝም አሁን ላይ ግን ደስ በሚል ሁኔታ አለኝ። ሁሌም የምመኘው ነገር 8ን ጨርሼ 9 መግባት። ሚኒስትሪ ያለኩትም በጣምር ነው ማለት ይቻላል። እድሜ ላስኮረጁን ልጆች ከማለፊያው በስምንት ነጥብ ብቻ ነበር ያልኩት። አቶ ፋሲል ትምህርት ቤታችን ለአንድ እስከ ስምንት ብቻ ስለሚያስተምር ዘጠነኛ ክፍል ቀለማ ወርቅ ትምህርት ቤት ተመድቤ ነበር የገባሁት። ከሰፈራችን በጣም ቅርብ ስለሆነ ተመችቶኛል። እንደውም ከቅርበቱ የተነሳ ደውል ሲደወል ነው ከቤት የምወጣው። ትምህርት ቤት ከመኖሪያ አካባቢ ቅርብ ሲሆን ብዙ መጥፎ ጎኖች ሊኖሩት ቢችሉም የዛን ያህልም ጥሩ ጎኖች አሉ። ቤተሰቦቼ ያን ያህል ትልቅ ለውጥ የለም፣ እዛው በነበርንበት ሁኔታ ላይ ነው። ብቻ አብዱ ከክፍለ ሀገር ስራውን ጨርሶ እዚሁ እኛ ጋር መኖር ከጀመረ ሰንበት በት ብሏል። አሁን ላይ ደግሞ በቅርቡ ሊያገባ ነው። ሲትራ ማለትም የሚያገባት ልጅ ከበፊትም የምናውቃት የጎረቤት ልጅ ስለሆነች በጣም ደስ ይላል። በዚህ ላይ ደግሞ የእርሱ አባትና የኔ አባት የጠበቀ ጓደኝነት አላቸው። ይኸው እሱን ለማዳር ሽር ጉድ ማለት ከጀመርን ሰንበት በት ብለናል። ለአባትና እናቴ መጀመሪያቸው ስለሆነ በጣም ደስ ብሏቸዋል። ልጁ አድጎ ለትዳር ሲበቃ ከማየት በላይ ወላጅን ምን ሊያስደስተው ይችላል? ኢስሙ አሁን 11ኛ ክፍል ደርሷል። እርሱም ትምህርት ቤት ቀይሯል። አሁን ላይ የሚማረው ድልበርስ ትምህርት ቤት ነው። ከአመት ያለፈ ፍቅር መስማት የተአምር ያህል በሚቆጠርበት ወቅት የኔና የኢስሙ ፍቅር ግን 3 አመታትን መሻገር ችሏል። እውነት ነው፣ በመሃል ግጭቶች ሊኖሩ ቢችሉም ጠንካራ ፍቅር ካለ ግን ያንን ማሻገር ይቻላል። ከጊዜ ወደ ጊዜ የኢስሙ ሁኔታ ግን ተቀያይሯል። ድሮ የማውቀው ሰው አይደለም። ለኔ የሚሰጠው ጊዜ አነስተኛ ነው። ከነጭራሹ ጊዜ እየሰጠኝ አይደለም ለማለት ያስችላል። ስለ እርሱ ከስር የምሰማቸው ነገሮች ሁሉ ለማመንና ለመቀበል ከኢስሙ ለመጠበቅ የሚከብድ ነው። ሞኝነት ይሆን አላውቅም። ስለሚወዱት ሰው ክፉ ባህሪ አሊያም መጥፎ ነገር መስማት ለማመን ይከብዳል። ፍቅር የሚሰለቻል እንዴ? የትኛውም ነገሮች በተደጋጋሚ ሲሆኑ መሰላቸት የሰው ልጅ ባህሪ ነው። ታዲያ
ፍቅርም እንደዚህ ይሆን እንዴ? በይሄ ማሰብ ጀምራለሁ። እኔ ላይ ይህ ነገር ባይኖርም እስሙ ጋር የማይሆን ይሄን ነው። በፊት ስልኩ በውሃ ነበር የሚሰራው ብዬ እስካስብ ድረስ በተደጋጋሚ ይደውል ነበር። አሁን ግን አንዴ እንኳን መደወሉ ብርቅ ሆኗል። እኔ ካልደወልኩለት አይደውልም ማለት ይቻላል። እኔ ካላስታወስኩት በስተቀር ለሰከንድ እንኳን የሚያስታውሰኝ አይመስለኝም። እኔ ማውቀውን ፍቅር የሚጨምር እንጂ የሚቀንስ አለመሆኑ ነው። እንደዚህ ከሆነ ታዲያ ከበፊት የበለጠ ሊደውልልኝና ሊያስታውሰኝ ነበር የሚገባው። ጭራሽ በግድ እንድንገናኝ ካላስገድድኩት በስተቀር ሊያገኘኝ አይፈልግም። እንደዚህ አይነት ሁኔታዎች በጣም ያማል። የሚወዱት ሰው እንደዚህ አይነት ማየት ለራስ እንኳን እውነት አይመስልም። አብዱዬን ዛሬ ዳር ነው። በጣም ደስ በሚል ሁኔታና ቀለል ባለ መልኩ ነበር ሰርግ የተደረገው። ሰርግ ምንኛ ያማረ ነው። የሚወዱትን ሰው በአንድ ጎጆ ውስጥ ማግኘት በሐላል መልኩ ሲሆን እድለኝነት ነው። ስንቶች ይህን እድል ሳያገኙ ህይወታቸውን ያበላሻሉ። ራስንና ክብርን ጠብቆ ማግባት ለራስ ብቻ ሳይሆን ለቤተሰብ፣ ለማህበረሰብ ሁሉ ኩራት ነው። ሴት ልጅን ክብሯን የምትጠብቅ ከሆነ ሁሌ እንደተከበረች ትኖራለች። ያለዛ ራሷን ለጊዜያዊ ስሜት አሳልፋ የምትሰጥ ከሆነ የማንም መጫወቻ መሆን፣ ከራሷም አልፎ ለቤተሰቧ መሸማቀቅ ነው የምታተርፈው። የወንድ ልጅ ስህተት መማሪያ ነው። የሴት ልጅ ስህተት ግን የዘላለም ጠባሳ ነው የሚሆን። ታዲያ በወግና በማዕረግ ሃይማኖቱ በሚፈቅደውና በሚፈልገው መልኩ ትዳር ከመመስረት በላይ ምን ያስደስታል? የሴት ልጅ ትልቁ ምኞት ሊሆን የሚገባው በጊዜያዊ ጓደኝነት ውስጥ አላስፈላጊ ነገሮችን ከመፈጸም ይልቅ ትዳርን ግባ ማድረግ ነው። ከእስሙ ጋር ስንገናኝ ስለ እርሱ የሰማሁትን ሁሉ ነገርኩት። ከአራት የተለያዩ ሴቶች ጋር አላስፈላጊ ግንኙነት ስለማድረጉ እውነት ለመናገር ይህ ለእኔ ችግር የለው። ምክንያቱም የሰው ልጅ ይሳሳታል። ፍቅር ማለት ደግሞ ስህተት የሚታረምበት እድል መስጠት ነው። እስሙ እውነት ነው። እንደዚህ አይነት ግንኙነት አለ? እንዴት ተሳስችሎ ከሌኒ ማፍቀር እንደማትችል እንደ መዝሙር ደጋግመህ ነግረኸኝ ስታበቃ አልኩ። እንባ እየተናነቀኝ ማን ነው እንደዚህ አይነት ነገር የሚነግርሽ? ቆይ የማንንም የመንደር ወሬ እየሰማሽ የምትጠረጥሪኝ ከሆነ እንዴት ነው የምንዛለቀው? በንዴት ፊቱን ከኔ ያዘረ። ያአላ የሰማሁትን ሁሉ ውሸት ነበር ብዬ አሰብኩ። በውስጤ የተናገረኝን ንግግር በአንድ ጊዜ ንዴትን ሁሉ አጠፋው። ምን ነው ባልተናገርኩ ብዬ እስኪሰማኝ ድረስ። እሺ ቅርታ ይስሙኝ ግን። እሺ ሳሚራ ማነው? ትላንት በቴሌግራም ካንተ ጋር ስላላችሁ ግንኙነት ሁሉ በዝርዝር ነግራኛለች። ይህን ሁሉ እየሰማው ታዲያ ምን ላስብ ይችላል? ሳሚራ እውነት እንደዛ ብላ ነግራሻል? አዎ ታዲያ በራስ የፈጠረው ባህል ከተቀመጠበት እየተነሳ እኔና አንቺን ሆነ ብላ ለማጣላት ያደረገችው ነገር ነው እንጂ እኔና እሷ ምንም አይነት ግንኙነት የለንም። ያው ካላመንሽኝ ቴሌግራም ላይ የጻፈችውን መመልከት ትችያለሽ። እወድሃለሁ፣ ሞትኩልኝ፣ ያላንተ መኖር አልችልም እያለሽ ነው የምትጽፈው። ስልኩን እየሰጠኝ ስልኩን ከፍቼ ጽሑፎቹን አንድ በአንድ ማንበብ ጀመርኩ። የተጻፉ ጽሑፎቹን እስሙ እንደነገረኝ ነበር ያገኘሁት። ሊስቷ በጣም አሳዘነችኝ። በእሷ ላይ መፍረድ አይቻልም። የፍቅርን ነገር በራሴ ስለማውቀው ሌላውም በእኔ ተነሳ እንዲጎዳ የሚፈቅድ ልቦና የለኝም። ግን መደበቅ የማልችለው በነገሩ መናደዴ ነው። ቆይ ለምን ሌላ የምትወዳት ልጅ እንዳለች አልነገርካትም? መጀመሪያ ላይ ነግረሃት ቢሆን ኖሮ እንደዚህ ነገሩ አይከረም ነበር። ምን ማለት ነው? ምን አውቀሽ ነው ቆይ እንዲህ የምትይው? ሺ ጊዜ ነው እንጂ የምወደው ሰው አለኝ ብዬ ነገርኳት። እሷ ግን ጨርሶ ልትሰማኝ አልቻለችም። ምን ማድረግ እችላለሁ ታዲያ? አብረን ካልሆንን ራሴን አጠፋለሁ ስትለኝ ነበር። በንግግሩ እንደተናደደ ያስታውቅበታል። እሱም ልክ ነህ። ቢሆንም አሁን አንድ መፍትሄ ካልተፈጠረ ነገሮች በዚህ መልኩ መቀጠል የማይቻል ነው።
አንድ ቀን ከጠራተና ተገናኝታችሁ ላንዲና ለመጨረሻ ጊዜ ስላንተ ያላትን ሐሳብ እንድትቀይርና ተስፋ እንድትቆርጥ ቁርጡን ብትነግራት ይሻላል። እሱም አልከነሽ ለነገሩ ኔም የካንቺ እስኪመጣ እየጠበቅኩ ነበር። ሰሞኑን የሆነ መፍትሄ መፍጠር አይቀርም። ለምን ነጋት ቀጥራት ነው? ለእንደዚህ አይነት ነገር ጊዜ መስጠት አያስፈልግም። ነገውኑ ስላንተ እንዳታስብ እንዳትደርስብህ ከመጨረሻ ማስጠንቀቂያ ጋር ብትነግራት ጥሩ ነው። እንዳልሽ ችግር የለውም። ነጋ ግን ቻወራታለሁ። ብቻ አንቺ እንደነገርሽኝ የማደርገው አለ። እየተቅነጠነጠ ለመሄድ እንደቻኮላል። ከሁኔታው መረዳት ይቻላል። እሺ ምን እንደሚፈጠር ሁሉም ነገር ምንም ሳታስቀር ትነግረኛለህ። እንዳትረሳው። እንዴት ሆኖ ረሳዋለሁ ብለሽ ነው ራህመት? አለ ከተቀመጠበት እየተነሳ። እባክህ በጣም ጥሩ ለውጥ እያሳየህ ነው ያለው። ከመጀመሩ ደግሞ በሙሉ ስም ይመጥራት ጀመርከው። እያፈጠጥኩበት። ምን ነው ስምሽ አይደል እንዴ? ራህመት ማለት ክፋት አለው እንዴ? ከቆመበት መልሰው እየተቀመጠ መደንገጡ ያስታውቀበታል። መችግር አለው አልኩኝ። እንደው በሙሉ ስም ይጠርተኝ ስለማታውቅ ዛሬ አዲስ ሆኖብኝ ነው። እሺ ይቅርታ። በዚህ ትናደዳለሽ ብዬ አላሰብኩም። አልተናደድኩም። እንደ ሁል ጊዜ ሩሂ ብለህ ስጠራኝ ደስ ስለሚለኝ ብቻ ነው። አንቺን ካስደሰተሽማ 24 ሰዓት ሩሂ ብዬ እጠራሻለሁ አለ የእጅ ሰዓቱን እየተመለከተ። ለመሆኑ የት ለመሄድ ነው እንደዚህ ትዕግስት ያሳጣ? ቆይ ከመጣህ ጊዜ ጀምሮ በተደጋጋሚ ሰዓት ትመለከታለህ። ምንድን ነው ነገሩ ስል ጠየቁት ግራ በመጋባት ስሜት። ምን መሰለሽ ከጓደኞቼ ጋር ተቀጣጥረን ነበርና ሰዓቱ ስለደረሰ እንዳይረፍድብኝ ብዬ ነው። ለነገሩ ከአሁን በኋላ የምናወራው ነገር የለም፣ መሄድ ትችላለህ። እረ ሩሂ እንደዚህ አትሆኚ። ዛሬ ደግሞ ነገር ነገር ብሎሻል። ለማንኛውም በጣም ነው የምወድሽ። አይላቪው ጉንጬን እየሳመው አሁንም ፈገግ አትይም እንዴ ማለት እያለ በድጋሚ ሳመኝ። በዚህ ጊዜ እንኳን ፈገግቴን መደበቅ አልቻልኩም። እሺ በቃ ሂድ፣ እኔም እወድሃለሁ ስሙዬ። ዋው እንደዚህ ስትሆኚ እኮ ነው የሚያምርብሽ የኔ ቆንጆ፣ ቻው ብሎኝ ሄደ። ከይስሙ ጋር ከተለያየን በኋላ ወደ ቤት አዲሱ ምሽራችን አብዱረዛቅ ቤት ሄድኩኝ። ያው ቤቱ እዚህ ሰፈር ከቤታችን ሳይርቅ ስለተከራየ ቅርብ ነው። ለመድረስ ደቂቃ አልፈጀብኝም። አብዱ የተከራየበት ግቢ ውሻ ስላለ መታሰሩን ሳላረጋግጥ አልገባም። እንኳን ሳይታሰር ታስሮ እንኳን በጩኸቱ ብቻ ልቤ ልትወጣ ነው የምትደርሰው። የግቢውን በር ማንኳኳት ጀመርኩኝ። በሩ ላይ ብዙም ሳልቆይ ተከፈተና ገባው። ያው ውሻው መታሰሩን ሳውቅ ነው የገባው። ቤት ውስጥ ወንድሜና ጓደኞቹ ተቀምጠዋል። እነሱን ሰላም ካልኩኝ በኋላ የወንድሜ ሚስት ወደምትገኝበት ክፍል ገባው። ለእንግዶቹ መክሰስ ነገር እያዘጋጀች ነበር። መቼስ የሴት እንግዳ የለምና ቀጥታ ወደ ስራ ነበር የገባው። እሷን ማገዝ ጀመርኩኝ። በጣም ደስ የምትል ሰው ናት። ከዚህ በፊት የማውቃት ቢሆንም እንደዚህ አትመስለኝም ነበር። ስትታይ ዝምተኛ ብትመስልም ጥሩ ተጫዋች ልጅ ናት። ብዙ ጊዜ ሰዎቹ እንደገመድናቸው አይገኙም። ጥሩ መስሎን የምናየው ሰው በተቃራኒ መጥፎነቱን እንመለከታለን። መጥፎ ሰዎች አድርገን ያሰብናቸው ሰዎች ደግሞ ጥሩነታቸው ከአቅል በላይ ይሆናል። ለዚህም ነው የሰው ልጅ ባህሪ አጠገብ ካልሆኑ በቀር እንዲሁም አንድ ላይ ጊዜያትን ካላሳለፉ በስተቀር እንደ ወጥ በመቅመስ ወይም በማየት መረዳት የማይቻለው። በመጨረሻ ክችን ያለች ስጋ ወጥ አዘጋጀን በኋላ ለመጡት እንግዶች አቀረብን። ጊዜው እየመሸ ስለነበር ወደ ቤት ተመለስኩ። ምሽቱን ሙሉ እንቅልፍ አልተኛውም ማለት ይቻላል። ነገ የሚፈጠረው ነገር በጣም ነው ያስጨነቀኝ። ለምን እንደሆነ አላውቅም። መጥፎ ስሜት ነው የሚሰማኝ። ቅናት ይሁን ፍርሃት እንጃ። ቴሌግራም ላይ ኢስሙን በጊዜ እንዲተኛ እንኳን አልፈቀድኩለትም። ሌላ ወሬ የለም፣ ስለ እሷ ብቻ ነበር ደጋግሜ የማነሳለን። በመጨረሻ እኩለ ሌሊት አካባቢ ከቴሌግራም ወጣ።
ቻው ሳይለኝ መውጣቱ ቢያናደደኝም ደግሞት ይሆናል ብዬ እኔም ተኛው። በማግስቱ በጧት ተነስቼ ኢስማኤል ጋር ደወልኩለት። ወዲያው ነበረ ነሳው። ልጅቷ ጋር እንደሄደ ጠየቅኩት። ገና እየሄደ እንደሆነ ነገረኝ። ስትጨርስ ደውልልኝ ብዬ ስልኩን ዘጋው። ከሰዓታት በኋላ ሁኔታውን ለመስማት ወደ ኢስማኤል ጋር ደወልኩ። ስልኩ ተይዟል ይለ ስልኬን ብላክ ሊስት ውስጥ ከተታል። ለምን? የኢስማኤል ስልክ ቀኑ ሙሉ ዝግ እንደሆነ ነበር ቆዩ። ቀን ሙሉ ምን ይሆን የሚለው ጭንቀት እረፍት ነስቶኛል። ሆኗል ብዬ ያላሰብኩት ነገር የለም። በመጨረሻ ማታ ላይ አንድ ሜሴጅ ገባ። የኢስማኤል ስልክ ነበር። ደስቴ ተለየ ነበር። አልሐምዱሊላህ አልኩ። ቢያንስ አሁን ልቤ እንዳረፈልኝ በማሰብ ከፍቼ ሜሴጁን ማንበብ ጀመርኩ። በጣም የሚያስደነግጥ ጽሑፍ ነበር። አንድም ቀን እንደዚህ ይሆናል ብዬ ገምቼ ማላቆ ሁኔታ። ሜሴጁ እንዲህ ይል ነበር። ሰላም ረህመት፣ እንዴት ነሽ? እኔ አልሐምዱሊላህ ደህና ነኝ። ቀኑ ሙሉ ስልኬን ያላነሳሁበት ምክንያት ልንገርሽ ብዬ ነው። ከእንግዲህ አዲስ ህይወት ጀምራለሁ። ከሰሚራ ጋር ሆኛለሁ። አንቺም የራስሽን ህይወት ብትጀምሪ ጥሩ ነው። እናም መልካሙ ነገር እንዲገጥምሽ እመኛለሁ። እስከ ዛሬ አብረን ላሳለፍናቸው ጊዜያት በሙሉ አመሰግንሻለሁ። እናም አትደውይ፣ ሜሴጅም አትላኪ። ደግሞ ብላክሊስት ስለሆነም አይደርሰኝም። ደህና ሁኑ። እንባዬን ማቆም አልቻልኩም። ይህን ያህል አልቃሻ ነኝ ብዬ አስቤ አላውቅም። ሁሉ ነገር እየተገለበጠ የማላውቀው ሁኔታዎች የተፈጠሩ መሰለኝ። እጆቼ ከዱ። ስልኩን መያዝ ተስኖኝ ወደቀ። ብርድ ልብሴን ተከናንቤ እንባዬን ሳዘራ አደርኩ። ያመንከው ሰው ከራሱ በላይ በእኔ በላይ ይጨነቅልኛል። ለነገ ህይወቴ መከታ ይሆናል። ሳዘን ብርታት ይሆነኛል። ስደሰት ከራሱ ደስታ የበለጠ ይደሰታል ብለሽ የምታስቢው ሰው እንደ ተራ ነገር መልካሙን ሁሉም መኝልሻለሁ። ደህና ሁኚ እንዳታስቢ ሲል ለመቀበል ይከብዳል። ደህና ሁኚ ማለት ምን አይነት ስላቅና ቀልድ ነው? በተቃራኒው ደህና አትሁኚ ማለት ነው። መልካሙን መመኘት መጥፎ እየሰሩ እንደ ጥሩ ምን ያለ ድፍረት ራስን ከፍ አድርጉ ማለት ነው። ላሳለፍነው ጊዜ አመሰግናለሁ። በፍላጎት ለጊዜያዊ ነገር እንደ ተቀጣሪ አሁን በቃይ የምፈልግህ ጊዜ ጥሩ አድርገህልኛል። እውነት እንደዚህ አይነቱ ሰው ፍቅር ያውቃል? ማፍቀርስ ይችላል? የሰዎችን ህይወት ለፍቅር ያላቸውን አስተሳሰብ እንዲቀይሩ፣ በሰዎች ዘንድ ያለ መተማመን እንዲጠፋ የሚያደርጉ እንደዚህ አይነት ብኩን የሆኑ ሰዎች ናቸው። ስንት ያሰብናቸው ነገ በዚህ መልኩ ይቀጥላል ብለን ያለምናቸው ሁሉ ቻው በሚለው ቃል ገደል ይገባሉ። ያ ብቻ አይደለም፣ ተስፋችን፣ ምኞታችን፣ መተማመናችን ጭምር ነው። ያፈቀረ ሰው እንኳን ከልብ መውጣት አይፈልግም። ሞቱ እንኳን መረሳት አይፈልግም። ኢስማኤል እኔም በሌላ ሴት ይቀይረኛል። ምን አክዱዬበት? በምን አንሺ? ማንነቴን፣ ህይወቴን ሁሉ ሰጥቼ ሳበቃ አሁን እንደ ተራ ሰው ደህና ሁኚ ይለኛል? ይህ ሀሳብ ቀኑን ሙሉ ከአእምሮዬ ሲመላለስ ባስ ሲልብኝ ሳለቅስ ቆየ። እኔ ለማንም ተሸነፌ አላውቅም። እንደውም በኩራቴ ነበር የምታወቀው። አሁን ግን እየተዋረድኩ ያህል ነው የሚሰማኝ። ከቤት መውጣት አልቻልኩም። እህል ባፌ ላደርግ አስጠላኝ። ሞት የሚባለው ነገር ሩቅ ያለ ያህል ተሰማኝ። እንደዚህ በቁም ከመሞት አንደኛውንም ሞቶ መገላገል ምን ያህል መታደል ነው? ሁሉ ነገሬን ተነጥቄ ከእንግዲህ ኑሮ ይባላል? እሁድ ጠዋት እናቴ ቀሰቀሰችኝ። ሰሞኑን እንቅልፋም ሆኛለሁ። አርፍጄን የምነሳው ማታ በጊዜ መተኛት ስላልቻልኩኝ ጠዋት ለመነሳት አረፍዳለሁ። ረህመት አለች እናቴ ፊቴም በመታጠብ ላይ ሳለሁ። አቤት አልኩ። ጆጉን አስቀምጬ ወደ ቤት እየገባው እንኪስቲ 5 ዳቦ ይዘሽ ነይ ብላ 50 ብር ሰጠችኝ። እኔም እሺ ብዬ ብሩን ይዤ ወደ ዳቦ ቤት መሄድ ጀመርኩ። በዚህ መሀል ፊቴን ወደ አንድ ማዶ አሻግሬ ስመለከት
አደባባዩ ጋር ከሚገኘው ጫት ቤት ተመለከተ። ጓደኛው እዛ ስለሚሸጥ ብዙ ጊዜ አብረው ይቀመጣሉ። ወደ ሱቁ ስመለከስ እንዳሰብኩት ሆኖ ነበር ያገኘው። ያም ሆኖ ጠፋ። ራሴን መቆጣጠር በእጅጉ ተሳነኝ። ቀጥታ ወደ ጫት ቤቱ በፍጥነት መሄድ ጀመርኩ። ከሩቁ ተመለከተኝና ፊቱን ከኔ አዞረ። ጫት ቤቱ በር ላይ ስደርስ ኢስማኤል ስል ጠራሁት። ምን ፈለግሽ? አሁን ከሰው ጋር ነኝ ሲል መለሰ። ያደረገኝ ነገር ሳይበቃው እንደዚህ መመለሱ አስደነገጠኝ። ተቀምጠው የሚቅሙ ሰዎች እኛን መመልከት ጀምረዋል። ወደ ውስጥ ገብቼ እጁን ይዤ ላስወጣው ሞከርኩኝ፣ ግን እጄን አስለቀቀኝ። በአንድ ጊዜ አይኖቼ በእንባ ተሞሉ። እኔ ላንተ ብዬ ብዙ መስዋዕት ከፍዬ አሁን ምን ይሁን የምትለው? ከኔ ምን ጎደለብ? ምን አታ ነው? ቆይ ለምን አትነግረኝ? አልሰማሽኝ? ከሰው ጋር ነው ያለው፣ አታቀላልሽብኝ። ሰዎች ተራ አዋራት ይሉታል። በዚህ መሃል ንዴቴ መቆጣጠር ከምችለው በላይ ስለሆነ በጥፊ አጮኩ። ትቼው እየሮጥኩ ሄድኩ። የተላኩትን ዳቦ ሳልገዛ ከራሴም ጋር ሳልሆን ተመለሱ። ማልቀስ ስራ ይሆነ። ሳምንቱን በሙሉ ታምሜ ነበር የቆየው። ለመናገር እስኪገብረኝ ድረስ ሰውነቴ ደከመ። እህል ባለመቅመሴ ምክንያት ለአላህ ምስጋና ይገባውና አሁን ከዛ ህመም አልፌያለሁ። የማያልፉ የሚመስሉ ቀናት፣ መኖር የሚቻል የማይመስልበት ቅጽበቶች አልፏል። አሁን ላይ ያን ቀናት ሳስታውሰው እንባ ሳይሆን ሳቅ ነው የሚቀድመኝ። ፍቅር አስደሳች ነገሮች እንዳሉት ሁሉ አስከፊም ነገር አለው። ግን አሁን ላይ የተረዳሁት ነገር ቢኖር ደስታን በሰዎች እጅ ላይ መፈለግ ሞኝነት መሆኑ ነው። ከዛ ይልቅ ደስታን ለራሳችን መፍጠር ይኖርብናል። ሰዎች ይመጣሉ፣ በዛውም ልክ ይሄዳሉ። እንዳመጣጣቸው ሁሉ መሸኘት ነው። በቃ ለሰው ብሎ ምግብ መተው፣ ማልቀስ፣ ይህ ጅልነት ነው። ለራስ ለማይሆን ሰው መልፋትና መድከም ምን አይነት ጥቅም የለውም፣ ትርፉ መጎዳት ነው። ከኢስማኤል በኋላ የእሱን በቀል ለመወጣት ወንድ ማተራመስ ጀመርኩ። ሞትኩልሽ ወደድኩሽ የሚሉ ወንዶችን እንደን ያስለቀሱ። አዎ ያደረግኩት ተግባር ስህተት ነበር። በራሴ የጠላሁትን በሌላ ሰው ማድረጌ የማይገባ ተግባር ነው። ብዙ ሰዎች ከእንደዚህ አይነት ስህተት በኋላ ብሶታቸውን በሌሎች ላይ ለመወጣት ይፈልጋሉ። ሴት ከሆነች ወንዶችን ሁሉ ተጠያቂ አድርጋ የሚወዷትን ሰዎች ሁሉ መጉዳት ትፈልጋለች። ወንድ ከሆነ ሁሉም ሴቶች አንድ አድርጎ ያስባል። ለልፍ ሴቶች ማልቀስ ምክንያትም ይሆናል። በእንደዚህ አይነት መልኩ ነገሮች ሲቀጥሉ ቀስ በቀስ ሁሉም ሰው ለፍቅር ያለው እይታ መጥፎ እንዲሆን አድርጓል። ፍቅር ውብ ነገር ነው፣ ግን ለሁሉም ሰው አይደለም። ፍቅርን ለሚገባው እንጂ አትስጪ። አፍቃሪ ሰው የሚወደውን ነገር በምንም አይነት መልኩ መጉዳት አይችልም። አሁንም ድረስ በዚህ አምናለሁ። ከሁሉም የሚገርመኝ ደግሞ ያኔ ማልቀሴና የመጎዳቴ ሰበብ የሆነው ሰው ዛሬ ላይ አብረን እንሆን በሚል ቃላቶች ቀን ተሌት ማውትወቱ ነው። አይ ኢስማኤል ምን አይነት ድፍረት እንዳለው አላውቅም። ያኔ አልፈልግሽም ጠላሁሽ ሲል እንዳልነበር አሁን በመሽ በነጋ ቁጥር ይቅርታ አፈቀርኩሽ ሞትኩልሽ ተቋጨሁልሽ በሚል ቃላት ስልኬን ያጨናነቀው ጀምሯል። ህይወት ትቀጥላለች። ተጎዳሁ ብሎ ነገን መጥላት የማያልፍ አድርጎ ማሰብ አይገባም። የመጣውን ፈተና ሁሉ በጽናት ማሻገር ስንችል ትላንት ሲስቁብን የነበሩ ሰዎች ሁሉ ዛሬ ከእግራችን ስር ይሆናሉ። አልሐምዱሊላህ ከፈተና ላይ አውጥቶ ህይወቴን ላሳመረልኝ፣ በጸጋው ለከበበኝ፣ ሳምጸው ላልተውኝ ኃያሉ አላህ የተገባ ይሁን። አሁን በመልካም ሰዎች ተከብቤያለሁ። ህይወት ይቀጥላል። ከመድረሳ ጀምሮ የጠነሰስነው ፍቅር ችግር መከራን አልፎ ሁሉንም ሲሻገር ማን ነበር ያልቀና በእኔ እናንተ ፍቅር ያልተገረመ የለ የሚያውቀውን ሁሉ ወራት ተሻግሮ አመታት በሙሉ ምንም ሳይቀንስ የፍቅሬ ግለቱ
ለስንት ሳስብ ከጀርባህ መውቃቱ ምንም ያህል በጎዳና በቆስል አንተ መስሎህ እንጂ ሚፈቀር ሞልቷል። ምስጋና ለአላህ ያ ሁሉም አልፏል። ይኸው ተመልከተው ከግሬ ስር አርገዋል። ተፈጸመ። ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ለወዳጅ ዘመድ ያጋሩ። ስለምትከታተሉን እናመሰግናለን።